ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ኦርቢስ ሚዲያ ነው። ከኦርቢስ ሚዲያ ኦርቢስ ላይ ዝግጅታችንን ይዘን ቀርበናል። ከዝግጅቱ ጋር ታጅሮላን ቤቡ ያቆቢያ እሺ፣ ይሰማል ያዕቆብ? አይ ቲንክ ፋይል ያደረገ ይመስላል። አይሰማም። አይ የወጣ ይመስለኛል። ታዩ እንግዲህ አድማጭ ተመልካቾቻችን፣ ያው በቴክኒክ ችግር ምክንያት ነው። ያው ታጁራ ይመለሳል ፖስታችን ማለት ነው። እንግዲህ ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ አድርገን እጅግ እናመሰግናለን። እንግዲህ የዛሬው ርዕሳችን እንደምትመለከቱት እንግዲህ 4 ኪሎ እንወርሳለን የሚለው የጎጃሙ ፋኖ መሪ የዘመነ ካሴ እና ብዙዎችን የቀጠፈው የወላይታ የመሬት መንሸራተት አደጋ እንዲሁም የብልጽግና የእርቅ ፕሮፓጋንዳ በሚሉ ጉዳዮች ላይ አሁን ታጅሯ ተመልሷል። በቀጥታ ወደ ታጅሯ መለሳቸዋለሁ። ያወራ ከሆነ እኔ እየተሰማኝ አይደለም። ምናልባት ያዕቆቤ የሚሰማ ከሆነ የለም የለም። አዎ ፋይል አድርጓል። እስኪ እንደገና ወይ እንትን ይበል እንግዲህ ለአድማጭ ተመልካቾቻችን። አንተ አሁን ይሰማል ይመስለኛል። ድምፅ ይሰማል? አሁን ይሰማል። መልካም። የተከበራችሁ እና የተወደዳችሁ ተመልካቾቻችን፣ በዛሬው ዕለት በቀዳሚነት ወደ እናንተ በመረጃ የምናደርሰው ወላይታ ዞን ውስጥ የተከሰተ የአፈር ናዳ አደጋ ይሆናል። በዚሁ አደጋ እንግዲህ በርካታ ሰዎች ሞተዋል። በአጠቃላይ በአካባቢው ካለፈው ሳምንት ጀምሮ እጅግ በጣም አደገኛ የሆነ የአፈር ናዳ አደጋ እየተከሰተ ነው። ጎፋ ዞን በተከሰተው አደጋ ከ300 በላይ ሰዎች መነጠቃቸውን ወይም መሞታቸውን በተከታታይ ዘግበንም እንዲሁም የቀጥታ ስርጭት ፕሮግራም አዘጋጅተን ነበር። ይህ እንግዲህ ቀጥሎ ዛሬ ላይ ወላይታ ዞን ውስጥ ጎፋ የሚባል ወይም ባይራ ኮይሻ የሚባል ወረዳ ላይ ጤፓ ቀበሌ በተከሰተ ናዳ 13 የሚጠጉ ሰዎች ሞተዋል። በእርግጥ ይህ አደጋ ከመከሰቱ በፊት በአጠቃላይ የአካባቢው ማህበረሰብም በማህበራዊ ሚዲያም በተለያዩ አጋጣሚዎች ቅድመ መከላከል ስራዎች እንዲሰሩ የሚል መልእክቶች እየተላለፉ ነበር። በእኛም ሚዲያ እኛም በተደጋጋሚ ስጋት እንዳለ አካባቢዎችን ከዚህ ቀደም በእርግጥ የአፈር ናዳ አደጋ ሲከሰትባቸው የነበሩ አካባቢዎች መሆናቸውን በማስታወስ የመንግስት አካላት በተለይ የዞኑ መንግስትና የክልሉ መንግስት አስፈላጊ የሆነ የቅድመ መከላከል ስራዎችን እንዲሰሩ አስጠንቅቀን ነበር፣ መልእክት ማስተላልፈን ነበር። ነገር ግን በዞኑ በኩል ተገቢ የሚባል ቁጥጥርም ክትትልም ባለመደረጉ ዛሬ ላይ እንግዲህ አደጋው ደርሶ ከ13 በላይ ሰዎች ናቸው የሞቱት። ዛሬ የሞቱት 11 ናቸው። ባለፉት ቀናት 2 ሰዎች ሞቷል። እንግዲህ አደጋው ቆሟል ማለትም አይደለም፣ ከዚህ በኋላም ሊቀጥል የሚችል ነው። አካባቢው ደግሞ እጅግ በጣም የሚያሳዝነው ምንም አይነት የትራንስፖርት አውታር የሌለበት አካባቢ ነው። መንገድ መሰረተ ልማት የሌለበት አካባቢ ነው። በዚህም አስቸኳይ እርዳታ ለመስጠት መኪና፣ ሞተር ሳይክል ለመግባት መቸገራቸውን
ከአካባቢው ያገኘናቸው መረጃዎች ያመለክታሉ። አደጋው እጅግ በጣም አስጊን ነው፣ ሊቀጥልም የሚችል እንደሆነ ነው ከአካባቢው ያገኘነው መረጃ የሚያመለክተው። ስለዚህ አሁንም ቢሆን የዞኑ መንግስትም የክልል መንግስትም እንዲሁም የፌደራል መንግስትም በአስቸኳይ ተመሳሳይ የጎፋ አይነት አደጋ እንዳይደርስ ደርሰው አካባቢው ያሉ ሰዎችን ከአካባቢ የመውጣት ሌላ ቦታ የማዛወር እንዲሁም ምናልባት በአደጋው አፈር የተቀበሩ ሰዎች ካሉ እነዚህን የመውጣቱ ስራ በተመሳሳይ መልኩ ከጎፋ ጋር ሌላ አደጋ እንዳያስከትል እንደዚህ አይነት አደጋዎችን ማኔጅ ማድረግ የመቆጣጠር አቅም፣ ጉልበት፣ ክህሎት እና ልምድ ያላቸው ሰዎችን የማሰማራቱ ስራ መዘንጋት የሌለበት ጉዳይ መሆኑን ለማሳሰብ እንወዳለን። እንግዲህ አደጋው በዚህ አካባቢ ብቻ ሳይሆን በአጠቃላይ በኦሮሚያ ክልልም እንዲሁም በምዕራብ ኢትዮጵያ ክልልም እየተከሰተ ያለ አደጋ ነው። በአጠቃላይ እንደ ሀገር እጅግ በጣም የሚያሳዝን ደረጃ ላይ መድረሳችን ያመላክታል፣ ያሳያል። ስለዚህ እንደ መንግስት በአጠቃላይ በሁሉም አካባቢዎች ክረምት ከመሆኑ ጋር ተያይዞ ቅድመ መከላከል ስራዎች መሰራት እንዳለባቸው እናሳስባለን። በመረጃ ደረጃ ወደ ተመልካቾቻችን ለማድረስ የያዝኩት የወላይታው ዞን የአፈር ናዳ አደጋ ይህን ይመስላል። በእናንተ በኩል ምናልባት የምትጨምሯቸው ነገሮች ካሉ ጨምሩና ከዛ ወደ ዕለቱ አንኳር ጉዳይ እናልፋለን። አሁን እንደ መረጃ የጋራ መረጃችን ይሄ ስለሆነ ያለው ወደ ውይይቱ ብናልፍ የተሻለ ይሆናል። ወንድማገኝ። እሺ፣ አመሰግናለሁ ታጁ ያዕቆቤ፣ እንዲሁም አድማጭ ተመልካቾቻችን። እንግዲህ እንደተለመደው ያው ዛሬ የደረሰን አሳዛኝ መረጃ አለ። እንግዲህ በደቡብ ኢትዮጵያ ክልል በተደጋጋሚ በተፈጥሮ አደጋ ምክንያት ያውም በተለይም በመሬት ናዳ ምክንያት ሕይወታቸውን እያጡ ዜጎች ቁጥራቸው እጅግ እየተበራከተ ነው። እንዲሁም የአደጋው ስፋት እና መጠን በክልሉ አካባቢ በሚገኙ በተለያዩ ማህበረሰቦች ላይ ባለፈውም እንግዲህ ቦንጋ አካባቢም በተለያዩ አካባቢዎችም አጎራባች አካባቢዎችም የደረሰ አደጋ አለ። ከዛ ውጭ እንግዲህ እጅግ አስከፊ የተባለ እና በብዙ መቶዎች የሚቆጠሩ ወጣቶች ንጹሃን ዜጎችን የቀጠፈው ባለፈው የጎፋ የገዜ ጎዲን ቀበሌ ወረዳ ላይ የተከሰተው ነው። አሁንም እንግዲህ ይህ አደጋ እጅግ ጉዳቱ እና ቀጣይነቱ ክረምት ከመሆኑ ጋር ተያይዞ እየተመቷል እና የሚመለከተው አካል የክልሉም ሆነ የፌዴራሉ መንግስት የቅድመ መከላከል ስራ ተጎጂ እና ተጋላጭ ይሆናሉ ተብሎ የሚገመቱ በተደጋጋሚ የሚከሰትባቸው አካባቢዎች ላይ የቅድመ ጥንቃቄ እና ህብረተሰቡን ግንዛቤ የመስጠት እንዲሁም ጉዳትና አደጋው ሲደርስ ቶሎ የሆነ አፋጣኝ እርዳታዎች እና ምላሾች የሚሰጡበት አግባብ የፈጠነ ቢሆን የሚል አስተያየት ነው ያለን። ስለዚህ ወደ ዕለት ፕሮግራም መግባት እንችላለን እና በዚህ አደጋ ምክንያት ይቅርታ ህይወታቸውን ላጡ ንጹሃን ዜጎች እና ቤተሰቦቻቸው እንዲሁም ዘመድ አዝማዳቸው መጽናናት እንመኛለን። ከዚህም ክልል ባሻገር ባለፈው በጅማም በተለያዩ አካባቢዎችም የተፈጠሩ አደጋዎች አሉ። እሱንም እናንተ በፕሮግራማችሁ ላይ ቾቹ ላይ ባለፈው በነበራችሁ ገልጻችኋል። ይህም በተመሳሳይ መልኩ መሰል ቦታዎችም ትኩረት ቢሰጥ ማለት ነው። በዚህ አደጋ ምክንያት ተጎጂ የሆኑ እና ለጉዳት የተጋለጡ ማህበረሰቦች ያው መጽናናት እንዲሰጣቸው ከልብ እመኛለሁ ለማለት ነው። አሁን ወደ ቀጣዩ ርዕሰ ጉዳያችን እናልፋለን። ነገር ግን ትኩረት መሰጠት አለበት የሚለው ቀዳሚ ጉዳያችን ነው። የመንግስት አካላት እንግዲህ አንድ አካባቢ ብቻ የሚከሰት ቻችን ቤተሰቦቻቸው እጅግ በጣም የበዛ መጽናናትን እንመኛለን። ተገቢ የሚባሉ ድጋፎችም እንዲደረጉ በግለሰቦችም በመንግስትም በግብረሰናይ ተቋማትም እናሳስባለን። እንግዲህ ወደ ቀጣዩ ርዕሰ ጉዳያችን ስናልፍ እንግዲህ ወደ አማራ ክልል ይወስደናል።
ትናንት የአማራ ፋኖ ጎጃም መሪ የሆኑት ዘመነ ካሴ መግለጫ ሰጥቷል። በዚህ መግለጫቸው እንግዲህ እንደተከታተላችሁት በርካታ ጉዳዮችን አንስተዋል። ከነዛም እንግዲህ ለዛሬ ትኩረት እናደርጋለን፣ ብዙ ነገሮችን ከዛ ጋር ያይዘን እናነሳለን። ትግላችን የስልጣን ነው ብለዋል። በእንቅጩ በግልጹ ለስልጣን ነው የምንታገለው፣ ሌላ ምንም መወሻሸትም መደባበቅ የማያስፈልግም፣ ለስልጣን እንታገላለን። ለስልጣን ስንታገል እንግዲህ አላማችን ወይንም ትኩረታችን 4 ኪሎ ነው። 4 ኪሎ ደግሞ እንደ ድሮ እንደ ቀድሞ ታግለን እንግዲህ በዚዎች አሉ። መግለጫውን በእርግጥ እንዴት አያችሁ እንዴት ተመለከታችሁ የሚለውን እናነሳና ከዛ በኋላ ወደ ሀሳብ መለዋወጥ እንገባለን። ወንዴ ወደ አንተ ልመለስና መግለጫውን እንዴት አየኸው እንዴት ተመለከትከው? ከይዘት አንጻር ሌሎች ምናልባት ኮመንት የምናደርጋቸው ነገሮች እንዳሉ ሆኖ በይዘት ደረጃ መግለጫውን እንዴት አየኸው? እሺ፣ አመሰግናለሁ ታጅራ። ከይዘት አንጻር ወደ ዲቴል ሳልገባ እንዳጠቃላይ ከዚህ በፊትም ስንለውም ስለውም እንደነበረው በቃ በግልጽ የሚያሳይ ነው። ከዚህ በፊት ተደብቆ ሲነገሩ የነበሩትን አጠቃላይ የትግሉን ዓላማ በትልቁ ቦልድሊ ግልጽ አድርጎታል የሚል ነገር አለ። በእርግጥ አንድ የጎጃም ፋኖ ቢሆንም መሪ አመራር የሆነው ቢሆንም ግልጽ አድርጎታል። ሁለተኛ አጠቃላይ ቁመናውን ፋኖ ምን ቁመና ላይ አለ የሚለውን ከዚህ በፊት በተደጋጋሚ ስንሰራባቸው የነበሩ ፕሮግራሞችን በይበልጥ የሚያረጋግጥ ትክክለኝነታቸውን ዳሰሳችን፣ ምልከታችን በእርግጥም ትክክል እንደነበረ የሚያረጋግጡ ነገሮችን እኔ አግኝቼባቸዋለሁ። ከዛ ውጪ ደግሞ ያው ንግግራቸው ላይ ኮት ያደረጉት ነገር አለ። ዲቴል ስንገባበት ማነሳው ነው የሚሆነው። ያው እሱ ላይም እንደተቀመጠው 4 ኪሎን እንወርሳለን የሚለው በእርግጥ አንደኛ ላይ ከጠቀስኩት ግልጽ ሆኗል። አላማቸው ከሚለው ጋር አብረንም ማየት የምንችለው ጉዳይ ነው የሚል አጠቃላይ ይዘታዊ ምልከታ ነው ያለኝ። ኦቨሮል ግን አጠቃላይ ቁመናው ላይ ደግሞ እና ዲቴል ስንገባበት በርካታ ነጥቦችን አንስተን የምንወያይባቸው ርዕሶች ይኖራሉ የሚል ሀሳብ ነው ያለኝ። ታጅ በኔ በኩል ኦኬ። በእኔ መግለጫው እንግዲህ ከይዘት አንጻር ስገመግመው ከሞላ ጎደል በደንብ ተጠንቅቆ በጥንቃቄ አደራጅቶ የሰጠው መግለጫ ይመስለኛል። ከዛ አድረስ መደረግ ያለባቸውን ዋና ዋና ጭብጦች አድረስ ያደረገበት መልእክት እንዲደርሳቸው ለሚያስፈልጋቸው አካላትም በትክክል አዘጋጅቶ መጥኖ ለእነሱ ያዘጋጀበትና ያስተላለፈበት መግለጫ ነው የሚመስለኝ። ብዙ ይዘቶች አሉት። የአማራ ሕዝብ የትግል ሂደት እንዴት ያለፈበት የትግል አመጣጥ እና ታሪካዊ አመጣጡ ዛሬ የት ላይ እንዳለ አሁን ያለበት ደረጃ የገለጸበት አለ። ስለ ስርዓት አሁን ኢትዮጵያን እየመራ ስላለው ስርዓት፣ ስለ ብልጽግና ባህሪም የተናገራቸው ነገሮች አሉ እንደ ይዘት። ከዚያም የሰላም ካውንስል የተባለው ቡድን ይዘቱ አመሰራረቱና የእንቅስቃሴ ባህሪው ምን እንደሚመስል የገለጸበት አግባብ አለ። የሀገራዊ ምክክር ኮሚሽን የተባለውም አካል ምን እንደሆነ ማንነቱን እንዴት እንደሚያየው በአማራ ፋኖ ዘንድ በአማራ ፋኖ ኃይሎች ዘንድ እንዴት እንደሚታይ የገለጸበትና ምናልባትም ስለ ድርድር ጠቅላይ ሚኒስትር አብይ አህመድ ሰሞኑን ካነሱት አንጻር የሰጠው ምላሽ አለ እንደ ይዘት የዛው አካል ነው። ከዚያም የአማራ አዲስ የፖለቲካ አሳሰብ በአማራ ህዝብ ዘንድ የመጣው አዲስ የፖለቲካ አሳሰብ ምንድን ነው፣ አዲስ አሳሰብ የሚለው ምንድን ነው የሚለውን ነገር ያካትተበት
እንደዚሁም በውስጥ ለውስጥ እናልባል ድርድር ሊያደርጉ ይችላሉ ብሎ የሚገምታቸውን የፋኖ ኃይሎች እነማን ሊሆኑ እንደሚችሉ ጥቆማ የሰጠበትም አግባብ ነው ያለው እና ይዘቱ እንግዲህ እነኚህን ነገሮች ነው የያዘው። በነ በኩል ሳይ ዝርዝር ነገሮችን ማንሳት ይቻላል በእያንዳንዱ ጉዳይ ላይ በኋላ፣ ግን ኦቨሮል ይዘቱ የያዘው ስትራክቸሩ ይሄንን ይመስላል ማለት ነው የመግለጫው። መልካም ወንዴ፣ አሁን ወደንተ ልመለስና እንግዲህ የትግላቸውን አላማ ይፋ አድርገዋል ዘመን ካሴ ማለት ነው። በዚህ በትናንት መግለጫቸው ከመግለጫው ልግባ ሄዱን ያንን እርምጃውን ቀይሮ አገዛዙን ራሩን ያን እንደ መግለጫውን ሲያነሱ አላማው ምንድን ነው ትኩረቱ ምንድን ነው የሚለውን ነገር ሲገልጹ በአጠቃላይ ምንም መደበቅ አያስፈልግም መዋሸት አያስፈልግም ችን ለስልጣን ነው ስልጣን በእጃችን ባለመግባቱ ብዙ ተጨቁነናል፣ ብዙ ተገፍተናል። ከዚህ በፊት እዚሁ አማራ ፋኖ አካል የሆኑት አባል የሆኑት በቅርብ የተቀላቀሉት ጀነራል ተፈራ ማሞ በራሳቸው ደግሞ ስለዚህ ጉዳይ ሲያነሱ ከሌሎች ኢትዮጵያውያን ጋር ተነጋግረን ተመካክረን እንደ ሀገር እንደ መንግስት ምን አይነት መንግስት መቋቋም አለበት፣ ለኢትዮጵያውያን እንዴት የጋራ ሀገር መመስረት አለባት በሚለው እንነጋገራለን እንወያያለን የሚል መግለጫም ሲሰጡ ተመልክተናል አይተናል። ዘመነ ካሴም ደግሞ በራሳቸው በዚሁ በትናንት መግለጫቸውም ከሌሎች ኢትዮጵያውያን ጋር እንመካከራለን እንነጋገራለን የሚል አይነት ንግግር አድርገዋል። የዘመነ መግለጫ በራሱ ድምፅ ይቆራረጣል ታዩ እየተሰማ አይደለም እና እስኪ የሚጋጭ ነገላ ኃይሎች አካባቢ ባሉ መዋቅሮች ራሳቸውን ነፃ ካደረጉ በኋላ እንደ ሀገር እንደ 4 ኪሎ መታሰብ አይቀድምም ወይ ማለት አይከተልም ወይ? ስለዚህ ይህን ጉዳይ እንድታየዋል ምናልባት የሚጋጭ ነገር የለውም የሚጋጨው ከራሳቸው ከዘመነ መግለጫን ብቻ ሳይሆን እዛ አማራ ታጋይ ውስጥ ያሉት ሰዎች የሚያነሷቸው ጉዳዮች የሚሰጧቸው መመለስ እሺ፣ ልቀጥል ታጁ? ቀጥል። ምናልባት እንግዲህ በደንብ ካልሰማው ይቅርታ፣ በደንብ አልተሰማኝም። ድምፅ ይቆራረጥ ነበር፣ እንደገና ቀንሷል በጣም ድምፅ። እኔ ጋርም የሚሰማው ግን ተወሰነ መጠን። ካልተሰማ ልድገምልህ፣ ምናልባት ሌላ ሀሳብ እንደነሳ ካልተነሳ በመግለጫቸው እንግዲህ ዘመነ ካሴ ትናንት ማለት ትኩረታቸውን ሲገልጹ በአጠቃላይ ትኩረታቸው ለስልጣን መሆኑን ገልጸዋል። ለስልጣንም እንግዲህ 4 ኪሎ ማዕከላቸው ወይንም የትኩረት አቅጣጫ መሆኑን ጠቅሰዋል። 4 ኪሎ እንደ ቀድሞ እንደ ድሮ አስረክበን ታግለን ዋጋ ከፍለን መስዋዕት ከፍለን ሰጥተን አስረክበን የምንመለሰው ሳይሆን የምንወርሰው ይሆናል ብለዋል። እንግዲህ መውረስ ማለት ምን ማለት ነው የሚለው በአማራ ፖለቲካ ውስጥ ሁላችንም የምናውቀው አንድ አገላለጽም አለ፣ አባባልም አለ። አንዳንዶች ደግሞ እንደ ዓላማም ይዞ የሚንቀሳቀሱበት አይነት እርምጃም አለ። ይህን መጀመሪያ ለይቶ ማየት ያስፈልጋል ብዬ አስባለሁ።
ከዛ ጭማሪ ባሁን ሰዓት እንደ ዘመነ ካሴ ገለጻም መግለጫም 4 ኪሎ ትኩረታችን ነው ከተባለ በምን መልኩ ነው 4 ኪሎ ትኩረት ሊሆን የሚችለው? ለዘመነካሴ ወይንም ለአማራ ፖለቲከኞችና ለአማራ ታገዮች ብቻ 4 ኪሎ ማከል ሆኖ ሌላው አካባቢ ይሄን መግለጫ እንዴት ታየዋል እንዴት ይመለከቷል የሚለውም አንድ መታየት ያለበት ጉዳይ ነው በያስባለው። ምናልባት ዛሬ ላይ እንደነ ዘመነካሴ ያሉት ማከላቸውን ትኩረታቸውን 4 ኪሎ ከመማድረግ አማራ ክልል ባለው ትግል ጋር ማሰብ የለባቸውም ወይ መነጋገር የለባቸውም ወይ? 4 ኪሎ ማከል ተደርጎ መታገዱ ምንም ችግር የለውም። ነገር ግን ውርስም ሆኖ ቀዳሚ እና አንኳር የሚባል አላማም እሱ ሆኖ ውጤት ሊያመጣ ይችላል የሚለውም አንድ መነሳት ያለበት ጉዳይ ነው። በዚሁ መግለጫቸው ዘመነካሴ ተቃራኒ ሊባል የሚችል ሌላ ሐሳብ ደግሞ አንስተዋል። ከኢትዮጵያውያን ወገኖቻችን ጋር እንነጋገራለን፣ በጎንዮሽ እየተደረጉ ያሉ ንግግሮችም አሉ፣ ጊዜው ሲደርስ ይፋ እናደርጋለንም ብለዋል። ምናልባት ከሌሎች ኢትዮጵያውያን ጋር የሚደረጉ ትግሎች ወይንም መስማማትና መግባባት 4 ኪሎን ማዕከል ያደረገ ነው ወይ? ሌሎች አካባቢ የሚገኙ ታጋዮች የሮሞ የወላይታው የኮንሶ በተመሳሳይ መልኩ ሌሎችም አካባቢዎች የሚገኙ ማዕከላቸው 4 ኪሎ መሆኑን አለመሆኑን እንግዲህ በዚህ ወቅት የገለጹበት ምንም አይነት ሁኔታ የለም። ይሄን ግን ዘመነካሴ በራሳቸው ይፋ አድርገዋል ገልጸዋል። ትግላቸውም ለስልጣን መሆኑን ተናግረዋል። ይሄ ከሆነ እንግዲህ ዛሬ ላይ አማራ ታዲያ በስልጣን የለም ወይ? 4 ኪሎ አካባቢ ብዙ የአማራ ተወላጅ ባለስልጣናት አሉ። በተመሳሳይ መልኩ ስልጣን በእጃችን ባለማስገባታችን ተጠቅተናል፣ ተገፍተናል፣ ተጎድተናል ከተባለ ዛሬ ላይ ምናልባት የኦሮሞን ብልጽግና ተከትሎ ሁለተኛ የሚባል ደረጃ ይዞ የስልጣኑንም የፋይናንሱንም ሌላውንም ውሳኔ መስጠት የምንችልበት ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ አካላት ቦታዎች ላይ በከፍተኛ ሁኔታ ድርሻቸውን ይዞ ያሉት የአማራ ተወላጆች ናቸው። እነዚህ ያሉ ዛሬ ላይ ለአማራ ህዝብ ጥቅምና መብት መከበር የራሳቸውን ሚና አልተጫወቱም ከተባለ ለስልጣን የሚደረገው የዘመነካሴ ትግል ምናልባት 4 ኪሎ ከተገባ በኋላ ውጤት ሊያመጣ ይችላል ብሎ ማሰብ ይቻላል ወይ? ምክንያቱም 4 ኪሎ የአንድ ግለሰብ አይደለም ወይንም የአንድ ቡድን አይደለም። የሀገሪቷ ዜጎች ሁሉም ወስነው ተማምነው የህዝብ ጥያቄ ሊመልስ ይችላል ሊያስመልስ ይችላል የሚሉትን ሰው ወክሎ የሚያስቀምጡበት አካባቢ ነው። ስለዚህ አይተው እንዴት ተገንዝበው በመግለጫ ይዘውቷል የሚለው በርካቶችን እያነጋገረ ያለ ጉዳይ ነው። ይሄ በራሱ መነሳት አለበት ወንድ ይሄን እንድታዩዋለ። ሌላው ደግሞ የአማራ ፋኖ አባል የሆኑት በቅርቡ የተቀላቀሉት ጀነራል ተፈራ ማሞ ተመሳሳይ ጉዳይ ሲያነሱ ከኢትዮጵያውያን ጋር እንነጋገራለን እንመካከራለን፣ ከዛ በኋላ ለኢትዮጵያውያን የምትሆን ሀገር በምን መልኩ መገንባት አለባት የሚለው የጋራ ሐሳብ ይሆናል። አሁን ግን ክልሉንም እንደ ክልል ህዝቡንም እንደ ህዝብ ካገዛዙ ነፃ መውጣት አለብን የሚል መግለጫ ወጥቷል። ስለዚህ የዘመነካሴ መግለጫው ምናልባት ከጀነራል ተፈራ ማሞም ሐሳብ ሌሎችም ምናልባት በዚህ ዙሪያ ካሉት ሰዎች ሐሳብ አይጋጭም ወይ፣ ከራሱ ዘመነካሴ ራሱ ካነሳቸው ሐሳቦች አይጋጭም ወይ የሚለውን በቀዳሚነት ብናየው ብዬ ነው። ወንዴ እንዴት ታይዋለህ ይሄን? እሺ፣ አመሰግናለሁ ታጁ። በድጋሚ መግለጫው በሁለት መንገድ መሰረታዊ ነጥቦች ከፍዬ ለማየት ሞክሬያለሁ። ቅድም አጠቃላይ ይዘቱን ዝርዝር ጉዳዮችም በሱ የተለዩ አይደለም፣ ግን እንደ አጠቃላይ የጎጃሙ ፋኖ መሪ ዘመነካሴ ባለፈው ከሰጡት መግለጫ እና ፕሮግራም ከሰራንበት ወዲህ ማለትም ቅዱስ ቀውስ ነው ከሚለው መግለጫ ወዲህ የሁለተኛው መግለጫችን ሌላ አደናጋሪ ሳይሆን በርካታ እርስ በርሳቸው ኮንትራዲክት የሚያደርጉ የሚጋጩ አሁንም የአማራው የትጥቅ ትግል ሆነ አጠቃላይ ትግል በጠራ ዓላማ ላይ እና ግልጽ ባልሆነ ዓላማ ላይ ተመስርቶ በግብታዊነት እና በስሜታዊነት ላይ ተመስርቶ ወደፊት እየተጓዘ እየሄደ እንደሆነ አመላካች እና በደንብ አስረጂ የሚሆን ይመስለኛል። አንደኛ
ንግግራቸው ማለት መግለጫው ራሱ የተዘጋጀው የግለሰብ ገጽታ ግንባታ ላይ አተኮረ ይመስለኛል። ጠያቂው አይተን እንደሆነ ሲጀምር ከኤርትራ አርበኝነት ትግል እስከ ፋኖ ትግል ለችቦ ለኩሰው ብለው የሚሉ አለ እና አንደኛው የተፈለገበት ዓላማ አሁንም የአማራ ትግል በግለሰቦች ፍላጎት እና ስሜት ላይ የተመሰረተ የግለሰቦችን ስም የመገንባት ጉዳይ እና እዛ ላይ መሆኑ ትንሽ የሚያሳዝን እና ግልጽ የሚያደርግ ነገር ነው። አጠቃላይ ለማስተዋል ይቻላል። ከዛ በመቀጠል የሰላም ድርድሩን በተመለከተ ነው። በእርግጥ እዛ ላይ ራሱ ግልጽ አይደለም። ሰላም ማንኛውም ሰው የሚፈልገው ነው። ሰላም የሚጠላልም ሴጣን ካልሆነ በስተቀር አሁን ቃላት ስንጠቃ ውስጥ አንገባ ማነው ሴጣን ማነው ምናምን የሚለው ሳይሆን በእርግጥ ትክክል ነው። ሰላም የትኛውም ህብረተሰብ ይፈልጋል። ሰላምን መፈለግ ብቻ ግን ሰላምን አያመጣም። ለሰላም የሚያስፈልጉ ቅድመ ሁኔታዎች አሉ። አትሊስት የሰላም ሀሳብ የሚጀምረው ከራስ ነው። ከተቃራኒ ኃይል ከተገዳዳሪው ኃይል ብቻ ሳይሆን ከሱም የሚጠበቅ ነገር አለ። ሰላም ለማምጣት እና ለመገንባት የሚጀምረው ሀሳቤ ከአእምሮ ውስጥ ላይ ሰላም የመገንባት ፍላጎት ከሌለ አንተም ሌላውን መውቀስ ብቻ ሰላም አያመጣም። በዚህ ረገድ አጠቃላይ የአማራ ፋኖ ትግል ውስጥ ነን ቢሉ እና እየታገሉ ያሉ አካላት ሰላማዊ ውይይትና ድርድርን ከማድረግ አንጻር ምን አይነት ርቀት ሄደዋል? ምን አይነት ጥረት አድርገዋል? እነሱ በእርግጥ እኛ ባለፈው የሰራናቸው ፕሮግራሞች ላይ ሀቀኝነት ላይ የተመሰረተ ሀገራዊ አንድነትና ሰላምን ሊያረጋግጥ የሚችል ውይይት መደረግ አለበት፣ ለዚህኛውም ደግሞ ቁርጠኛ ኃላፊነትን ትልቁን ድርሻ መውሰድ ያለበት መንግስት ነው፣ ተደራዳሪ አካላት እምነት እንዲያጡበት ማድረግ መቻል የለበትም የሚል ነገሮችን አስቀምጠናል። ከዚህ አንጻር እሳቸው የሚያስቀምጡት ጥርጣሬ አለ፣ ሊያስኬድ የሚችል አለ፣ ተቀባይነት ሊኖረው የሚችል ጥርጣሬ አለ። እኔም እንደ ግለሰብ ልጋራቸው የሚችላቸው ነገሮች አሉ። ከምትደራደረው አካል ጋር መተማመን መቻል አለብህ በመርህ ደረጃ ሀቀኛ የሆነ ውይይት ሰላም ለመገንባት። ስለዚህ ይህን ለማድረግ የእነሱ ጥረት ምን ነበረ? ከመፈራረጅ ውጭ እኮ ትላንት በነበረን ፕሮግራም ላይ ብያለሁ፣ ሰላም ካውንስል ውስጥ ሰላምን ለማምጣት ሰላም ናፍቋቸው የሚንቀሳቀሱ አካላት ሊኖሩ ይችላሉ። የሰላም ካውንስሉን ተው፣ የእርቅ ኮሚሽን ውስጥ ሊሆን ይችላል፣ ሌሎች አካላትን በሽማግሌ በግለሰቦች ደረጃም ሊኖሩ ይችላሉ። ይህን ኢኒሼሽን ወስደው የሚንቀሳቀሱ አካላት ሊኖሩ ይችላሉ። እምነት ባጣው ጉዳይ ላይ አለመደራደር ትችላለህ ከመግደል፣ አደራዳሪውንም አልፈልግም ማለት ትችላለህ። እሱ አንድ ነው። ከዛ ውጪ ግን መሰረታዊ ችግሩ አንዱ እንደራደር የሚል ሀሳብ ሲያመጣ ፋኖ ውስጥ የልዩነት አጀንዳ አይሆንም ወይ? ሌላው ይቅር አንዱን እንደ ባንዳ መፈረጅ የለም ወይ? አንዱን እንደ ካህዲ የመሳል ስዕል የለም ወይ? አንዱን የማግለል እሳቤ የለም ወይ? አንዱን በዛ እንደራደር ሊያደራድሩን የሚችሉ ጉዳዮች ካሉ እንደራደር። መንግስት በሰላማዊ ድርድር ችግሮችን ለመፍታት እውነት ቁርጠኛ ከሆነ ትሞክረዋለህ እኮ። ውሸቱንም ቢሆን እኮ መንግስት ውሸቱንም ቢሆን ትሞክረው እና ካልሆነ ትቀጥላለህ። አትሊስት እኮ የኦሮሞ ነፃነት ግንባር የሰላም ድርድር አድርጎ ገብቶ ከዛ በኋላ አደለ የወጣው? እንደዚህ አይነት ሙከራዎችን አድርገዋል አደለ? ሰራዊቶቻቸውን እስከማስፈታት ድረስ በሰራዊቱ ስር የመግባት ከዛ በኋላ እንደውም የባሰ ቁጥር ነው ይዘው የወጡት አይደለ? ከመከላከያ ውስጥ ጭምር ይዘው የወጡት። እንደዚህ አይነት ጥረቶችም ቢያንስ ተደርጓል፣ በተመሳሳይ ጽንፍ ከረገጠማ ኃይል ጋር ማለት ነው።
እንደዚህ አይነት ሙከራዎችም ተደርጓል በነሳው እንደሱ አሁን ይሄንን ቢሉ መንግስት ላይ ቁርጠኝነትን አላየንም ቢሉ ቢያንስ ሞክረውታል ካንዴም ሁለቴም በታንዛኒያም አርገው ሞክረዋል ገባ ብሌም ለማድረግ የመንግስትንም ቁርጠኛ ዝግጁ አለመሆን አቅምን አይተዋል አሳይተዋል የመደራደር አቅማቸውንም አሳይተዋል ክልድሩ ጋር በተመለከተ የመፈለግ አዝማሚያ አለ ኑ ተደራደሩን የሚል ሌላ የሚደራደር ኃይል አለ ከኛ ተደብቆ የሚል ወንጀላም ይመስል ነገር አለ ሰላም አንጠላም የሚል ነገር አለ ግን ለሱ አሁን ኮሚትድ አይደለም የሚል አይነት እርስ በራሱ ግራም ያጋባ አይነት መግለጫ ማብራሪያ ነው ያየው ከዛ ውጪ የፋኖን ታሪካዊ ዳራ አነሳስ ከምንስታገብ ያንጻር ነው ከአዲስ አስተሳሰብ አዲስ ትውልድ አዲስ ተስፋ ብለው የፋኖን ታሪካዊ የትግል አመጣጥና ይህ አባባል ወይም ሞቶ ከአማራ ትግል ሪዮት ዓለም እንደተቀዳ ለራሳቸውም ያልገባቸው ሪዮት ዓለም ሊያስረዱን የሞከሩበት ወይም ደግሞ ግልጽ ያልሆነላቸው ወይም ግልጽ ግራም ያጋባ አሁንም ለምሳሌ እሳቸው ካሉት አንጻር ልነሳ ቃል በቃል የአማራ ፋኖ ከዚህ በፊት አገር ሲወረር አገር በጠላቶች ስትወረር ድንበር ዳር ድንበሯ ሲደፈር እርሻውን ርስቱን ሚስቱን ጥሎ መሳሪያ ያለው መሳሪያውን አንግቶ ነፍቱን አንግቶ ዱላውን ይዞ ያን የጋራ የሆነ ጠላት ለመመከት ከተቀረው መላው የኢትዮጵያ ህብረተሰብ ጋር ሆኖ ጠላትን የሚመከትበትና የኢትዮጵያን አንድነት እና ሰላም የሚያረጋግጥበት ሂደት ነበር። ያርነት እና ጠላትን መክቶ ከተመለሰ በኋላ ጥሎት ወደ ሄዳው ወደ ሆኖ እርሻው ይመለሳል። እዛ ላይ ያበቃ ነበር የፋኖ የትግል ታሪክና ሚና። አሁን ግን ሪዮት ዓለም የተባለው ማለት ነው የፋኖ ትግል የውጭ ጠላትን ለመመከትና የሀገራዊ አንድነትና ሰላምን ለማስጠበቅ ብቻ ሳይሆን ሀገር ውስጥ ያሉ ጨቋኝ መንግስታት ነው ስርዓትን ለመታገልና ለመጣል የሚደረግ ትግል የተቀዳ ነው። How can be ሪዮት ዓለም ሊሆን እንዴት ቻለ? ሪዮት ዓለምስ እንዴት ሊሆን ይችላል? ሪዮት ዓለም ሊባልስ ይችላል? ኢንፎርማሊ ዲስከስ እናደርገው ነበርና አንድ ሪዮት ዓለም ለመባል እንኳን እሱ መደመር ሪዮት ዓለም አልሆንም በመንግስት ራሱ እንደ ሀገር ስርዓት ይዞ እየተጠቀምኩበት ነው የምመራው በዚህ ነው የሚለው መደመር ራሱ እሳቤ ደረጃ ላይ ነው ያለው እንጂ thinking ነው እንጂ ሪዮት ዓለም አይደለም። ሪዮት ዓለም ለመባል ቢያንስ አንድ ሀገር ላይ አፕላይ ተደርጎ ተመክሮ ቢያንስ ውጤት ማመላከት መቻል ይኖርበታል ቢያንስ እንኳን ግን በአንድ ሀገር ብቻ ተወስኖ የሚቀር ሳይሆን በአንድ ሁለት ሀገራት መካከል ላይ ተተግብሮ ውጤትን ያሳየ መሆን አለበት ሪዮት ዓለም ለመባልና ግራም ያጋባ ነው። ሪዮት ዓለም ሲቀረጹት ሪዮት ዓለም ካለ እስካሁን ለምን ይፋ አልተደረገም ነው አትሊስት የተጻፈ ነገር አለ። ይሄ አባባል ያው ዝም ብሎ የተፈጠረ አባባል ሊሆን ይችላል እንጂ ምንም ከትግላቸው ጋር አዲስ እኮ አልሆነም። የአማራ ትግል አዲስ አልሆነም አልታደሰም በብዙ ነገር አልታደሰም። በድሮ በአሮጌ አቁፋዳ ውስጥ ተጠቅልሎ ያለ ነው አሁን በዛው በአሮጌ አቁፋዳ ትውልድ አዲስ ትውልድን እያስጨረሰና እየጨረሰ ያለ ነው። አዲስ ተስፋም የማይታይበት
የባሰ ማህበረሰባዊ ቀውስና ዝቅጠት የሚያሳይ አዲስ ተስፋ ማይታይ አዲስ ትውልድ ግን የሚያስጨርስ አዲስ አስተሳሰብ ግን ምንም የለም። እንዴት በለኝ? አዲስ አስተሳሰብ ለመባል እኮ ባለፈው በራሳቸው ምርጫ እስክንድር ነጋ ዲሞክራሲያዊ ሆነ ባረጉት ምርጫ ዲሞክራሲያዊ ነው አይደለም ተመረጠ። ምርጫን ተቀበለ። በአንድ ዓላማ ላይ ተሰባስበ አብረ መስራት ያልቻልክ ምርጫ ተሸንፈ አመራርን ስልጣን አልሰጥም የምትል ከሆነ አዲስ ሐሳቡ ምንድነው የምትገነባው? የትግል መሪ ዘመነ ካሴ፣ የአማራ ፖለቲካ መሪ ዘመነ ካሴ፣ የውጭ ግንኙነት ዘመነ ካሴ፣ ፋይናንስ ሎጂስቲክ ሁሉንም መርተ አዲሱ አስተሳሰብ ይሄን ይፈቅዳል? እሺ 4 ኪሎ መድረሳን መورس ነው አላማችን። ደርሰን መመለስ ሳይሆን መورس ነው። ወርስ ከሆነ 4 ኪሎ እኮ ወርስ ከሆነ ያው ወረሰዋ የወረሰዋ አካል ያው ርስቱ ነው ማለት ነው። ውርሱ ነው ማለት ነው የወረሰው። ስለዚህ ምንም አላጠፋ ማለት ውርስ ከሆነ ወርሶታል። የማውረስ ለሌላው ደግሞ የማውረስ ስልጣን አለው ማለት ነው ውርስ ከሆነ። የርስት ውርስ ከሆነ የወረስከው ነገር አንተ ነህ ባለቤት አይደለ? ለዛ ርስት ደግሞ የማውረስ ባለቤቱ መብቱ ደግሞ ያንተ ነው ማለት ነው። ስለዚህ ከተቀረው ኢትዮጵያን ጋር ከመቼ ነው የምትደራደረው? የትግልን አላማ መቼ ነው ግልጽ የምታረገኝ? 4 ኪሎን ከያስክ በኋላ ርስትን ከያስክ በኋላ እሱም ርስት ልታረገው how come ያለ መሰረታዊ ግጭቱ የኦሮማራ ትዳር ፍቹ ምክንያት መሰለ የተነሳው የጋራ ጣላታቸው አንድ ያደረጋቸው ቲፒኤልኤፍ የምትባል ነች። ኢህአዴግ አይደለም። ኢህአዴግ ከሆኑ ሁለቱም ኢህአዴግ ነበሩ። እንደልባቸው ያላረገቻቸው ማለት የጎበዝ አለቃ መሆን ይፈልጋሉ ሁለቱ። እና የጎበዝ አለቃ መሆን ባደንም የጎበዝ አለቃ እንዳይሆን ያደረገው ቲፒኤልኤፍ፣ ኦፒዲዮም የጎበዝ አለቃ እንዳይሆን ያደረገው ቲፒኤልኤፍ ነው ብሎ ያስባል። ስለዚህ የጋራ ጠላታቸው ማን ነው? ቲፒኤልኤፍ የሚባል የፖለቲካ ፓርቲ ድርጅት ነው። ሶስቱ መወገድ አለበት። ስለዚህ ኦሮማራ የሚል መሰረታዊ ዘላቂነት ያለው የጋራ ዓላማ ሳይኖራቸው ጋብቻ ፈጸሙ። አብረው ለመኖር የሚያስችላቸውን እና ትዳር ለመመስረት የሚያስችላቸውን የጋራ ዓላማ ሳይቀርጹ ለመቅረጽም ሳይዘጋጁ መጀመሪያ ግንቡና ፍርስና ግንቡ ከፈረሰ በኋላ እንነጋገራለን አለ። ግንቡ ማን ነው? ህወሓት ነች፣ ቲፒኤልኤፍ ነች። ግንቡ ፈረሰ። መነጋገር አቃታቸው። እንኳን ሊጋቡና ትዳራቸው ሊያጸኑ ይቅሩና ተነጋግሮ መግባባት አቃታቸው። አዘን ይሄው ለሰባዊ ቀውስ ደረሰ። ለምን ባዴንም የርስቱ ያሪታ 4 ኪሎ ርስቱ ባለቤት መሆን ይፈልጋል፣ ኦፒዲዮም ይፈልጋል። ኦፒዲዮ እንደውም በህዝብ ልኬ ቁጥሬ በቆዳ ስፋቴ ልኬ ምናምን ብሎ በዛ ልክ ማስፋት ይፈልጋል ደግሞ ያራት ኪሎ። ስለዚህ ምን አጠፋ? በቆዳው በሐሳቡ በሐሳቡ ልክ አንተ እንደምትለው እያሰፋ ነው።
ስለዚህ ስለታልሰራ ማለት ስለዚህ ልትተቸው አይችልም ማለት ስለዚህ መተቸው ወይም ደግሞ መተቸው ኃይል ትክክል ነበር ማለት ነው ማለት የተረዳሁት ነው ምናልባት ከተሳሳተ ተርሙኛላችሁና ያ ነው ስለዚህ የኢትዮጵያ ህዝብ ድርሻ የለውም ከአራት ኪሎ ታሪካዊ ባለቤቱ የድርሻው ባለቤት ዘመነ ካሴ ነው አማራ ህዝብም እኮ አይደለም በርግጥ ከዚህ በፊትም አልነበረም አጠቃላይ አማራ ህዝብ ግን ከዛ ማህበረሰብ የወጡ ገዢዎች ነክሰዋል ሀገር መርተዋል አስተዳድረዋል ብቻቸውን አይደለም የሚመሩት ብቻቸውን ያጠፉት ጥፋት የለም እንደ ሀገር በጋራ ሁላችንም አብረን ነው ያጠፋን ዛሬም አብረን ነው ያጠፋን ከሚያጠፋው ጋር ያማራ ማህበረሰብ ተወላጅ የለም ንጹህ ነው ተበደልኩ ከሚለው አካልም አብሮም ያጠፋል ነገ የኦሮሞ ማህበረሰብ ጥፋት ልታረገው የሚችለው ጉዳይ አይደለም ከደቡብ የለም የዚህ ጥፋት ተባባሪ ሆነ ስንት የሚያሸርግድ የለም ስንት ተላላኪ የሆነ የለም ስንት ትሮይ ፈረስ የለም የአንድ ብሔር ጥፋት አይደለም በየትኛውም ክፍለ ዘመን የጠፉ ጥፋቶች በጋራ ነው ስለዚህ ርስቱም ደግሞ የጋራ ርስት መሆን አለበት ነው የብዙሃኑ ጥያቄ ስለዚህ ይሄን ባለ ርስት መቼ ነው ባለ ርስት ታርገው ምታወያዩ መቼ ነው ሌላው ያንተ አጃቢ ነው እኔ ደስ የሚለኝ ነገር አለ ስዩም የሚላት ነገር ዘመነ ካሴ እጅ ኮሚቴ ነው ጎበዝ ነው አለ ጉብዝናው በመንደነው አለማውቁ ይቅርታ እሱ እንደውም እኔ አለማውቁ አልኩ እንጂ እሱ እንደውም ይለው በቃ ለምን አለማህይም ነው ነው ይላል ይቅርታና ስለአባባሉን ያልኩት አይደለም እንዴ ነው አሁን ያማራ ትግል ቁልጭ ብሎ የሚታየው የሚደራደር ኃይል አለ ከጀርባችን አሁንም ዝርክርክ እንደሆነ አንድ እንዳልሆነ እኮ የነገረን ነው ተጠናክሯል ይላል ምናልባት የጌና ባለፈው ጁን የሰጠው የጌታውን ፋኖች እሱ ላይ መተው ስለተቀላቀሉና የሚታገሉ ሰዎች የወታደር የታጋዮች ቁጥር ስለጨመሩ ነው እንዴ 4 ኪሎ በዛ ልክ አስቦት ነው 4 ኪሎ ከመድረስ በፊትና ከመግባት በፊት እስቲ ዘመነ ካሴ እዛ ጎጃም ባህር ዳር ተቀርበው ይለ እሷን ይቆጣጠርና አትሊስት እንደዚህ ያሉት መግለጫዎችን ወጥቶኛ ይሄው ከሌላው ማህበረሰብ ጋር ሌላው ኃይል የትግለ አጋር ምታረግ መቼ እሱ ነው ግልጽ ምታረግልኝ ምን ትሰራለ አግማዬ እኮ ነው ያቆብ መመረብ ስለሆነ 100 ተማሪ ክፍል ውስጥ ብናረግ 100 አይነት አላማና እንት ነው የሚነግሩን ያለው እኔም ባለፈው ያልኩ 100 አይነት አማራ ካለ አማራን ታየው እንደዛ አማራን አድርገደስ ብጠይቀው 100 አያሳይም ማለት ይቻላል ይቅርታ ተሰማኝም ታጁ ሰሞኑን እንቅስቃሴ ፋኖ ሰሞኑን ያሳያችሁ የሚገኙት እንቅስቃሴዎች ፋኖ መደራጀቱን መጠናከሩን ህዝባዊ ኃይል ይሁን ታጁ አለ መጠናከሩ ያሳየን ይሄንን ታዩአለ ከዛ ያቆብ መልክ አለ መጠናከሩ ነው እንደው የሚያሳየውና እኔ ማየው ሰሞኑን እንቅስቃሴ በቃ መንግስት ፋኖ ምንም ፊሩ አይደለም ምንም ስጋቱ አይደለም ክሪቲካል እንትኑ ምንም እንጃ ለአካባቢው ማህበረሰብ በርግጥ የሚጨነቅ መንግስት አስተዳደር ስርዓት ቢሆን እነዚህ ሰዎች ቶሎ የሆነ ነገር ብሎ ህብረተሰቡም ችግሩ ተጠቂ እንዲሆን እንዲያያቸው እና አንቅሮ እንዲተፋቸው ስለሚፈልግ ከነሱም እንዲደክሙ
ዝም አላቸው እንጂ እኔ ፋኑ ይሄን ያህል እነቴ ነው ማለት አሁን ዶ መጀመሪያ የተፋፋመበት አካባቢ እሱን በትክክል አደረጃጅቶ የህዝቡንም ድጋፍ በገፍ በነበረበት ሰዓት ክሊዮነ ሼፕ አርጎ መምራት የሚችል ቢሆን ኖሮ ያ እነት ትክክል ነው ማለት ይችላል። አሁን ግን ያለው ነገር የሚያሳየው ማላቾ መከፋፈል እንዳለ አሁንም እርስ በርስ እንደሚካሰሱ አሁንም አንድ ግለሰብ መገንባት እንጂ የአማራ ህብረተሰብ ጉዳይ ተረስቷል። የአማራ ህዝብ ጥያቄ ሽፋን ነው። እርስ በርስ ቢጨራረሱ ደስ ይላቸዋል። ቢገናኙ አሁን ይተላለፋሉ ብለ ታስባል? ወንድማችን የሰጠው መግለጫ ማንን ነው? በእንግሊዘኛ አልገባኝም፣ ግልጽ አይደለም። ስሙን እንኳን ለመጥራት እንድርን ከሆነ ማለት ነው። ለምን ባለፈው የሰጡት በእንግሊዘኛ መግለጫው ከሆነ ኢንፎርማሊቲ እናውራ እንደነበረው ግን አንድ ግለሰብ አይደለም የሱም ፋን እና አራት የዙ ፋኖች ናቸው የሰጡት። እሱም ወንድማገኝ በዚህ ሐሳብ ወደ አንተ መልሳለሁ አሁን ወደ ያዕቆብ ሊሄድና ከዛ ሐሳብን ትከተላለህ። ያዕቆብ እንዴት አየኸው? ማለት በዘመናዊ መግለጫዎች ውስጥ በፊት የተናገራቸው ነገሮች ያላቸው ነገሮች የሚያበራድሩ አቋሙን አረማመዱን እርምጃውን በአጠቃላይ ህዝብም ከጎኑ ያሉት ሌሎች ኃይሎችም እንዲጠራጠሩ የሚያደርጉ አይደሉም ወይ? ከዚህ በተጨማሪ የኃይሉ አባል የሆኑት ጀነራል ተፈራ ማሞ በራሳቸው በሰጡት መግለጫ ከኢትዮጵያውያን ጋር የጋራ የህዝብ የሆነችን ሀገር ለመመስረት የምንነጋገረው የምናደርጋቸው በርካታ ጉዳዮች አሉ፣ ስለዚህ አሁን ላይ አማራ ክልል ነፃ ለማድረግ እየሰራን ነው የሚል መግለጫ ሰጥቷል። ዘመነ ካሴ ትናንት ለስልጣን ነው የምንታገለው ብለዋል። እንግዲህ ለስልጣን ከሆነ አሁን አማራ ተወላጅ የሆኑ በርካታ የኦሮሞ ተወላጆችን ቀጥሎ በርካታ የአማራ ተወላጆች ስልጣን ያሉ ብልጽግና ውስጥ በተዋረድ ከፌደራል ጀምሮ እስከ ቀበሌ ድረስ ስልጣን ላይ ያሉ፣ ስልጣን ያጣ አማራ የለም፣ ወንበር ያጣ አማራ የለም። ነገር ግን የአማራ ህዝብ መብትና ጥቅም አልተከበረም የሚሉ አሉ። እነዚህ መብታቸው ጥቅማቸው ይሄ አገዛዝ ተቀብሎ ካስከበረም የሚጥሉ አይደሉም። ይህ አገዛዝ የማያስከብር ከሆነ ደግሞ ሌላ ህዝባዊ የሆነ ኢትዮጵያዊ የሆነ ሀገራዊ የሆነ ስርዓት ተፈጥሮ የህዝባቸውን መብትና ጥቅም እንዲከበር የሚፈልጉ አሉ። ይሄ ባለበት ሁኔታ ውስጥ ለስልጣን ነው የምንታገለው የሚለው ምናልባት ከአማራ ክልል ህዝብ ፍላጎትም አላማም ውጭ ሆኖ አይታይም ወይ? ይህን እንድታየው አለ። እሺ፣ አመሰግናለሁ። እኔ ኦቨሮል መግለጫውን ያየሁት በጥቅሉ ውስጡ እንኳ አንዳንድ የአሳሰብ እንትኖች ግድፈቶች ሊኖሩ ይችላሉ። ነገር ግን ኦቨሮል እኔ እንደ ፖዚቲቭ ነው ያየሁት። በበጎ ጎኑ በመልካም ገጽታው ነው ያየሁት መግለጫውን። ፖለቲከኛ ነው፣ የፖለቲካ መግለጫ ስለሆነ የፖለቲካ ትግል እስከሆነ ድረስ ታርጌት የሚያደርጋቸው አካላት ይኖራሉ፣ አድርጓቸዋል። መልእክት ታርጌት አድርጓቸው መልእክት የሚያስተላልፍላቸውም አካላት አድርጓል እና በዛ መልክ ነው የማየው። ሰው ከዚህ አንጻር እኔ ሳይ አዲስ አስተሳሰብ፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ብሎ አዲስ በአማራ የፖለቲካ እይታ አዲስ አስተሳሰብ ተክለናል። አዲስ አስተሳሰብ ህዝቡ ወደ አንድ አዲስ አስተሳሰብ ወይም በአማራ ማንነቱ አምኖ ለማንነቱ እንድታገል በሚል ስልጣንን በማንነቱ እንዲይዝ የሚለውን ነገር እኔ ሳይ ከዚህ በፊት እንግዲህ አማራ ኢቭን ማንነቱንም እንትን የሚል ነው መግለጽ የማይፈልግ ማህበረሰብ ነው አብዛኛው ማለት ነው። አማራ ነኝ ብሎ በፖለቲካ የማይደራጅ ከዚህ ይልቅ ኢትዮጵያዊ በሚል አደረጃጀት ውስጥ በስፋት የሚገኝ እና በኢትዮጵያ ስም የሚደራጅ ኃይል ነው የነበረው በስፋት እንደምታወቀው። ሰው አማራ ብሎም ራሱ ብዙም አይደራጅም ነበረ። ነገር ግን ዘመነ የምለው አሁን ይሄን አንቅተን ወደ እንትን አምጥተናል፣ አዲስ አስተሳሰብ አምጥተናል። በአማራነት ውስጥ መያዝ ያለበት የሚያዝም ከሆነ
በአማራነት ነው እንጂ በኢትዮጵያ ስም አይደለም የሚለውን አዲስ አሳሰብ ተክለናል። በአማራነት ታግለን በአማራ መብት በአማራነት እናስከብራለን የሚል የብሔርተኝነቱን አስርጸናል አሳድገናል የሚል መልእክት ያለው ነው ሆኖ ነው የማገኘው። ከዚህ አንጻር ስታይ እውነትም በ1983 አካባቢ እንግዲህ ፕሮፌሰር መስፍን ወልደ ማርያም የሚባሉት ከመለስ ዜናዊ ጋር ጋውን ዝነኛ ክርክር ይታወቃል። መለስ ዜናዊ አማራ አለ ሲል ፕሮፌሰር መስፍን ወልደ ማርያም አይ አማራ የሚባል ብሔር የለም፣ አማራ የሁሉም ብሔር የስልጡን ከሁሉም ብሔር የተውጣጡ የስልጡን ሰዎች ጥርቅም እንጂ ወይም ከተሜ ተብሎ ሊወሰድ የሚችል እንጂ ራሱን ችሎ ብሔር አማራ ተብሎ ሊጠራ የሚችል ብሔር የለም የሚል ክርክር ያነሳበትና በዛ መልክ መደራጀት አገሪቷን ይጎዳል፣ አማራ እንደዛ ከተደራጀ ኢትዮጵያ ትፈርሳለች፣ ስለዚህ በዚያ እንደራጀ ብሎ የተከራከሩበት አግባብ ነው የነበረው። ሶ እርስ በርስ ሲፋተጉ ነበር በእነኛ በኢህአዴግ ዘመናት በሙሉ። ግማሹ በአማራነት እንደራጀ እንዲያውም አሁን ብአዴን ብሎ የሚጠሩት አካል ነው እንግዲህ አማራ የሚለውን ስም የሚጠቀመው፣ ሌሎቹ በፍጹም ይጸየፉ ነበረ፣ በተቃውሞ ጎራ ነበሩ። በጥቅሉ በኢትዮጵያዊነት ብቻ እንታገል የሚሉ ናቸው። ስለዚህ እነኚህ ኢትዮጵያዊነትን ስም አድርገው የሚንቀሳቀሱ ፓርቲዎች በትጥቅም ይሁን በሰላማዊ ትግል አብዛኞቹ ውስጣቸው አብዛኛው አባላቸውን ስታይ ይሄን ከአማራ አካባቢ የመጣ ሰው ይሆንና ግን የሚጠቀሙት አማራ የሚለውን አደረጃጀት ስያሜ አይደለም የሚጠቀሙት ኢትዮጵያ የሚለውን ነበረ። ሶ ይሄንን ቀይረናል ነው በአማራ ብሔርተኝነት እንድደራጅ ትግሉ በዚህ አግባብ እንድመራ በዚህ ግን ያቆብ እዚህ ጋር ግልጽ መደረግ ያለበት ምናልባት ዘመኔ ካሴ ከኛ ጋር ቢሆኑ የግልጽነት ጥያቄ እናነሳላቸው ነበር። ዘመኔ ካሴ ከኛ ጋር አይደለም፣ ነገር ግን አንተም በዚህ አጋጣሚ የእሱንም ሀሳብ ትክክል ነው ብለህ እየደገፍክም ስላለ ግልጽ መሆን ስላለበት አሁን ፌደራል መንግስቱ ውስጥ በአጠቃላይ በሚባል ደረጃ ስልጣን ላይ ያሉ የአማራ ተወላጆች በአማራ ኮታ አይደለም ወይ ስልጣን ላይ የመጡት? የህዝብን መብት ያስከብራሉ አያስከብሩም? ይሄ አንድ ነገር ነው። እዚህ ጋር ሊነሱ የሚችሉ ጥያቄዎች አሉ። ጥያቄዎች የሉ ማለት አይደለም፣ ነገር ግን እንደ አማራ በብሔሩ ስልጣን ማግኘት አለበት ከተባለ አማራ ከፌደራል ጀምሮ እስከ ቀበሌ የስልጣን ባለቤት ነው። ክልሉን የሚያስተዳድረው አማራ ነው። ከአማራ ውጭ የሆነ ኦሮሞ ገብቶ ወላይታ ኮንሶ ገብቶ የሚያስተዳድረው የአማራ ክልል የለም። ከዛ በተጨማሪ ፌደራል ስንመጣ ፌደራል ላይ ምክትል ጠቅላይ ሚኒስትሩ አማራ ነው። የፌዴሬሽን ምክር ቤት አፈጉባኤ አማራ ነው። ሌሎች የደህንነት መስሪያ ቤቶችን፣ የጸጥታ መስሪያ ቤቶችን፣ የፍትህ ተቋማትን በበላይነት እየመሩ ያሉ በርካቶች የአማራ ተወላጆች ናቸው። በመንግስት ደረጃ በስራ አስፈጻሚ ደረጃ እንኳን እንይ ከተባለ በሚኒስትሮች ሁለተኛ የሚባለውን ድርሻ ይዞ ያሉት የአማራ ተወላጆች ናቸው። ወደ 7-5 የሚጠጉ የሚኒስትር ቦታ የያዙት ውሳኔ ሰጪ ቦታ የያዙት ማለት ነው። ከዚያ ተጨማሪ ደግሞ ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚም ውስጥ በኮታ በህዝብ ኮታ ማለት ነው ብዙ ቁጥር ስላላቸው በቁጥራቸው ልክ ቦታ ይዞ የሚገኙት የአማራ ተወላጆች ናቸው። እነዚህ በአማራነታቸው እንደ ብሔር ስማቸው ተጠቅሶ የብሔራቸውን ኮታ ማግኘት መቻል አለባቸው ተብሎ ቦታ ተሰጥቶ ነው ያለው። ዛሬ ላይ እንደ አዲስ አማራ ምን አይነት ስልጣን ነው የዚህ ትግል የተለየ የሚባል ስልጣን ምን አይነት ነው የሚያገኘው? ወይስ በአጠቃላይ የኢትዮጵያ የተባለውን የጠቅላይ ሚኒስትሩን የምክትሉንም የአፈጉባኤውንም ሁሉንም እኛ እንያዝ ነው ይሄ መጥራት ይሄ መለየት ስላለበት ነው አሁን ባለው ኢትዮጵያ አሁን በምትገኝበት በወቅታዊ አሳሰቡ አመለካከት ነው። ከዚህ በተጨማሪ እንወርሳለን እንደ በፊቱ ደርሰን አንመለስም ይባላል። በዚህ ሰዓት ስለ ውርስ ማውራት ምን አስፈለገ? የሚወረስ የለም። ታግሎ ማንም ስርዓቱን ፖለቲካዊ በሆነ መንገድ ማሸነፍ ስልጣን መያዝ ይቻላል፣ ችግር የለውም። ነገር ግን ውርስ የሚለውን ቃል በዚህ ዘመን ማን ያስተናግዳል? ማንስ ይቀበላል? እንደዚህ አይነት ነገሮች ምናልባት አልፏል፣ አርጅቷል፣ አብቅቶላቸዋል የሚባሉ አይነት አሳሰቦችን የማራመድ ዝንባሌ አይመስልም ወይ? ይህን ብታጠራ ብዬ ነው። አዎ፣ ወደዛው እየመጣሁ ነበረ። እንግዲህ የአማራ ክልል የአማራ ብሔር በብሔር እስካልተደራጀ ድረስ በብሔር እስካልታገለ ድረስ መብቱ አልተከበረም ማለት ይቻላል ወይ የምለው ጥያቄ ማለት በብሔር አሁን እነ ዘመነ ካሴ እያመጣው የአማራ ናሽናሊዝም አሁን በጣም እየፈረጠመ የመጣው የአማራ ብሔርተኝነት ጉዳይ አማራ በብሔርተኝነት ተደራጅቶ እስካልታገለ ድረስ በኢትዮጵያ አሁን ያለው ስልጣን እንደ ስልጣን አይቆጠርም ወይ በብሔርተኛው ስልጣን ካልያዘ አይቆጠርም ወይ? እስከ ቀበሌ ድረስ አሁን በሹመት ነው ያሉት ምክትል ጠቅላይ ሚኒስትር
ኢታማጆር ሹም ሌሎቹም እንደዚሁ በተለያየ በሚኒስተር ደረጃ ብዛት ያላቸው ክልላቸውን የሚያሳድሩ ራሳቸው ናቸው። በዚህ እሳበ ክህድን በኢትዮጵያ በሁሉም ክልል የሚደረገውን ትግል ቤስሌስ ያደርገዋል። ምክንያቱም አሁን ኦሮሞ ጠቅላይ ሚኒስተር ሆኗል። ጠቅላይ ሚኒስትሩም ኦሮሞን ስለሆንኩ ኦሮሞ ትግል አልቋል እያለ ነው። ለዛ እያለ ነው። ሶ እንደዛ ከሆነ አሁን የኦሮሞ ነጻነት ሰራዊት ጫካ ላይ ያደረገ ያለው ትግል ለየትኛው መብት ነው ታዲያ ብለን መጠየቅም አለብን። ኢኩቫለንትሊ ማለት ነው። ሶ ይሄ በሌላው ክልልም አደረጃጀት ውስጥ እንደዛ ማንሳት ይቻላል። በተዋረድ ማለት ነው። ሁሉንም እንደዛ መጠየቅ ይቻላል። አሁን በየመዋቅሩ ያለው ባለስልጣን ትክክለኛ የህዝብ ጥቅም የሚያስከብር ነው ወይ እውነትም እንትን አድርጎ ማለት ነው። ሶ የትግሉን አስፈላጊነት የተደረገው ያለው የፖለቲካ ትግሎችን አስፈላጊነት ወደ እንትን ያስገባል ማለት ነው። በዚህ ሂሳብ ከሄደ ስልጣን ይዘዋልና የአማራ ሰዎች በተወሰነ ደረጃም ስልጣን ይዘዋል። በኮታም ይሁን በምንም ስልጣን አግኝተዋልና ታዲያ ለምንድነው አሁን ሌሎች የሚታገሉት የትኛው ነው? በብሔርኛ ስልጣን ካልያዝን በብሔርተኝነት የሚለው ነገር እንትን አይልም። ኢኩቫለንትሊ ያሽ ስለሚያደርግ ማለት ነው የአርጉመንት። ሶ እኔ ማለት የፈለኩት አሁን የዘመነ ካሴ መግለጫ ኦቨርኦል ፖዚቲቭ ነው ያልኩት፣ ፖዚቲቭ ነው። ያ ማለት እኔ እንግዲህ ስገመግመው ማለት ነው። ለምንድን ነው እንደዚህ ያልኩት መሰለ የአማራ ትግል ከመጣበት ጊዜ እኔ ለረጅም ጊዜ ስከታተል ነበርኩ። እንዳልኩ የሆነ ጊዜ ማንስቻለሁ እኔ ተማሪ በነበርኩ 6 ኪሎ በመማር 96 ዓመተ ምህረት እኮ አማራ ብሔረሰብ አለ ብዬ በክፍል ውስጥ በመከራከረ ነው ሊደበድቡኝ። ከጎጃም የመጡ ልጆች ናቸው። እንዴት አማራ አለ ትላለ በሚል ከፍተኛ እንትን ተነስቶ ሊደበድቡኝ የተነሱት ከጎጃም የመጡ ልጆች ናቸው። ዛሬ አሁን ምናልባት በህይወት ካሉ ያያሉ። አሁን አንድ ስሙን አልጠራም እንጂ አንድ ዶክተር ይሆናል፣ አንድ የኛ ክላስሜት ኖርዌይ የተማረ እሱም በጣም እንትን ነው። እሱ ነው ሲያገላግልን የነበረው ቢሰማ ማለት ነው። ስሙን በዚህ እንትን ማለት አልፈልግም፣ አሁን እንትን ማለት ስለማልፈልግ ማለት ነው። ግን የመጡበት ርቀት አሁን ወደ አንድ ጫፍ ከሌላው ኢትዮጵያዊ ጋር ኢኩቫለንት ነን፣ እኩል ነን ወደምል ማለት ነው። መጀመሪያ የነበረው ሌላ ነው ሂሳቤ የነበረው። ፎልስ እንትን አለ አይደል? ፎልስ ለራስ የምትሰጠው ማንነት የአማራን ትግል አንድ ራስን መካድ፣ ሁለተኛ የሚደራጀው በኢትዮጵያ ስም ይሆንና ሌሎቹን ይይዛል። አሁን ቅድም ዘመነ ካሴ ስልጣን እንይዛለን ስል እኔ በጣም እንትን ያለኝ ለመሰለ በኢትዮጵያ ባህል አንድ ነገር አለ፣ በአጠቃላይ ሁላችንም የሚገዛ ምንድነው? ይሄ መግደርደር ነው የሚባለው፣ ፍላጎትን አለመግለጽ፣ ሪል የምትፈልገውን ነገር አለመግለጽ ባህል አለ አይደል? ይሄን ሰብሮ የወጣ እኮ ነው። እንደ ለምን ለመንኩስና ነው እንደታዳ የምታገለው አለ። ትክክል ነው። አንድ ሰው እኮ ፖለቲካ ውስጥ የሚገባው የፖለቲካ ፓርቲ አባል የሚሆነው ወይ ፓርቲው ስልጣን ይዛል ወይ ደግሞ እሱም ስልጣን ይዛል። ያ ነው አላማው። የፖለቲካ ትግል አላማ ስልጣን መያዝ ነው የማንም ማለት ነው። የማንኛው የፖለቲካ ትግል አላማ ስልጣን መያዝ ነው። በተቋም ደረጃም ይሁን ማለት እንደ ተቋም አንድ ላይ መያዝ ይሁን በግለሰብ ደረጃም ይሁን ማለት ነው። ይሄ ነው የፖለቲካ ትግል አላማ። ከዛ ውጪ ፖለቲካ የሚካሄደው እኮ ለእንትን አይደለም። ዝም ብሎ አሁን ሰው አሁን አባል ይሆናል። በእርግጥ እንደተለመደው ኢትዮጵያ ውስጥ አሁን ብልጽግና 14 ሚሊዮን ይላል። 14 ሚሊዮንም ስልጣን ባለስልጣን አይሆንም በእርግጠኝነት። ግን እሱ ኢህአዴግ ያስለመደው እንትን ነው፣ የተበላሸ ስለነበረ ነው። ማለት ዝም ብሎ ጅምላ አባል የማድረግ ስራ ስለነበረ እንጂ በአላማ ላይ አጥርቶ በትክክል ለዛ አላማ የሚታገልን ካድሬ ካለመኖር የሚመነጭ ነው እንጂ ለዚህ እኔ እንትን ነው ይችን ባህል ነው የሰበራት ነው የሚለው። ይህንን መግለጡ ግልጽ ነው ያደረገው። ስልጣን እያዝ ሌላ ጉዳይ ነው፣ ይቻል ሌላ ጉዳይ ነው። ግን የምንታገለው ለስልጣን ነው አለ። ትክክል ነው። ኤቭሪባዲ ማንም ፖለቲካ ውስጥ ያለ አካል የሚታገለው ለስልጣን ነው። ይችን ቃል ገልጿል። ይችን ባህል ይች ድፍን ኢትዮጵያ ውስጥ ድፍን እንትን ራስን እንትን ደብቀ እኛ ለስልጣን አንታገልም፣ ስልጣን አንፈልግም፣ ፖለቲካ እየሰራ ስልጣን አንፈልግም፣ እኛ የምንታገለው ለህዝብ ጥቅም ነው ትላለ። የስ ለህዝብ ጥቅም ነው። ግን ስልጣን ይዘን የምታስከብረው ህዝብ ጥቅም ነው። የህዝብን ጥቅም የምታስከብረው አላማህን የምታሳካው ስልጣኑን ይዘህ ነው።
ሶ ይሄንን ዲባንክ ያረጋው ነው ብየነው ማስበውና ከአገላለጹ አንጻር ግልጽነት ነው እንት ያለው ከዚህ በፊት በትውልዶች የነበረውን እንት ማለት ነገር የመደባበቅ ነገር እሱ ነው እንት ያደረገው ያ እንደዛ ነው ገለጻትና አሁን እኔ ከስልጣን ከመያዝ አቋያ ውርስ ማለት ወደ 4 ኪሎ ገብተን ወርሳለን የሚለው ያማራ ፖለቲካ ትግል ውስጥ ያሉ የትንች ግሮች አሉ። ዘመነ ካሴ ራሱ ዘመነ ካሴ በተደጋጋሚ አሁን እንደዚህ ከመድራጀቱ ያማራ ትጥቅ ትግል ከመጀመሩ በፊት አስቀድሞ ባሉት ጊዜያት ውስጥ ዘመነ ካሴ ሄጀ እንትና ተፋለው ነው ጥያቄው ኦነግን ሄጀ እሱ ሸነይ ላይ እንግዲህ እንዳብይ አህመድ ማለት ነው አሁን አስያሽሏል በያስባል ሰሞኑን እየጠራ አይደለም ይሄንን ስማል ሰማውን ከሱ አፍ ሸነይ ይበል ኦነግም ኦነግ የኦሮሞ ነጻነት ሰራዊት ይበል አልሰማውን በቅርብ ጊዜ ማለት ነው እነተን ለምናለን ግን ስታየው ከዛ በፊት በነበሩ ጊዜያት እኮ ዘመነ ካሴ ወለጋ ሄጀ እንትን ካልጨረስኩ ነው አይደል እንደ አቋሙ የነበረው ቪዲዮዎችን ማየት ይችላል ወደ ኋላ ሄዶ አቋም እንደዛ ነበርኩ የሱ ብቻም አይደለም ጎንደር ላይ የነበሩ አንዳንድ ፋኖች መግለጫ ሰጡ ህወሓት ነች ኦነግን ያደራጀችው ስለዚህ መጀመሪያ ህወሓትን ጨርሰን ሄደን እንደገና ኦነግን እንጨርሳለን ሸዋ ላይ ያሉ ፋኖች የሚናገሩትን ነገር ስንሰማ ነበር አይደል እንደ የአማራ ፖለቲካ እኮ በጣም ስንክሳር የበዛበት ያልጠራ ነበር ስለዚህ አገላለጹ እነኛ አሁን በጣም እንትን ይያሉ ነው እኔ እንትን ያለኝ ከሱ መግለጫ አንጻር ክሊር የሆነ ነው ያልኩት አንደኛ የአማራ ህዝብ በብሔርተኝነቱ መታገል እንዳለበት ራሱ ከዛ በኋላ ከሌሎች ኢትዮጵያውያን ጋር መደራደር አዝማሚያ ማሳየቱ ራሱ አዝማሚያ ቢያንስ ይሄንን መገለጽ መጀመሩ አንድ እንትን ይመስለኛል ግን ውስጥ የጠሩ ነገሮች አሉ አይየሉ አሁን ያዙት አላማ አንደኛ ያን ይሄ ጠቅላይ ኃይል አለ አይደል ጠቅላይ ኃይል ኢትዮጵያኒስት ነኝ የሚለው ኃይል ለምሳሌ አሁን ውጪ ዳያስፖራ ላይ አደገኛው ማለት ነው በጥላቻ ብቻ መሪው ጥላቻ የሆነ ሪዮቱ ጥላቻ የሆነ ያ የዳያስፖራ ኃይል በጣም አደገኛው እሱን ኃይል ሊቆራረጡ አልቻሉ አሁን እርስ በርስ ይያባላለው ይሄ ኃይል ይሄ ኃይል ለአማራም ጉዳይ አይደለም ያማራም ሌላም ብሄር ጉዳይ አይደለም የሱ ጉዳይ ጥቅሙና ስልጣኑ ብቻ ነው ያ ኃይል ኢትዮጵያን ይብሎ የሚታገለው ማለት በቀድሞ ግንቦት ሰባት ሊገለጽ ይችላል በሌላ በኢትዮጵያነት አድራጅት ድራጁ ድሮች ሊሆኑ ይችላሉ ውጭ ያሉ ማለት ነው ሶ አሁን ከነኛ ኃይል አልተበጣጠሰም ምክንያቱም የነኛ አላማ አሁንም እንትን ይያለ ነው በሌላ በተለያየ መልክ ይገለጻል ባፋኖ ትግልስ ማለት ነው ይገለጻል ያ ደግሞ አስቀዳቸው አሁን ቀድሞ እንደምለው ከሌላ ኢትዮጵያው ጋር መቼ ነው የምታናገሩታል ይሄን እኮ መቁረጥ አለበት ታይም ያስፈልጋል እኮ you have to cut አይደል እንዴ የሆነ ታይም ላይ እንደዘመነ ሪዮት ዓለማችን አሁን እሱ አዲስ ሐሳብ የሚለው ትክክል ነው አዲስ ሐሳብ ወል ኢትዮጵያን እንደዚህ ነው መናያት ከዚህ በኋላ ኢትዮጵያ ለነይታ ከዚህ በኋላ እንዲህ ነው ድሮ እንዲህ ነበር ድሮ ማለት ሀገር ነው የምንለው እንዘምትና ጠላት መጣ ሲባል ዘምተን ጠላትን መክታለን ለነው ደርሻችንን መልሳለን ወደ ንግራችንን መልሳለን አሁን ግን ስናይ እየተጎዳን ነው የራሳቸው እይታ ነው እንግዲህ አይ ትክክል ሁን አይሁን ሌላ ጉዳይ ነው ግን ገምግመናል ስህተት ነው ስለዚህ አሁን 4 ኪሎ ደርሰን 4 ኪሎን ከያዝን በኋላ ከሌሎች ኢትዮጵያውያን ጋር እንነጋገራለን ብለው እሱ ያስከዳል አያስከድም ሌላ ጉዳይ ቆይ በሂደት ይመጣል እርግጠኛ ነኝ ምክንያቱም ዘመነን በየጊዜው መግለጫ እየሰጠ ያሳደገ ነው በቃ ሂዝ ፕሮግረሲንግ እኔ አሎንግ ዘ እንትን ነው ለዚህ ፖዚቲቭ ያልኩት ፕሮግረሲ ያደረገ ነው እየተሰበሰበ ነው ከመለው ነው ያማራ እንትን አሳሰቡ ማለት ነው ቢያንስ ሌሎች ኢትዮጵያውያን ጋር እንነጋገራለን ብለው አንድ ጥሩ ኤሌመንት ነው እና ታዲያ እንትን ጋር ሳይነጋገር አሁን ከኦሮሞ ነጻነት ሰራዊት ጋር ካልተነጋገረ የኦሮሞ ነጻነት ሰራዊትም እኮ 4 ኪሎ ነው 4 ኪሎ ነው አይደል ስቴትድ ጎል እኮ ነው የኦሮሞ ነጻነት ሰራዊትም የኔ ስቴትድ ጎል 4 ኪሎ ፍንፍኔ ነው አለም ብለው ፍንፍኔን መያዝ ይላል ዘመነም ፍንፍኔን መያዝ ይላል አይደል ሶ እነሱም ስቴትድ ጎላቸው ይሄ ነው የዘመነም ይሄው ነው እስካሁን ሌላ ኃይል 4 ኪሎ መቼም የምነሳ ኃይል 4 ኪሎ ሳይልም አይቀርም ግዴታ ነው እዛ ጋር ካልደረስ ማረጋጋት አትችልም መፍትሄ ሶ አሁን እነሱ ጋር እነሱ ላይ ያለውን አተያይ በኦሮሞ ትግል ላይ ያለው አተያይ የነዘመነ ካሴ ትግል በኦሮሞ ትግል ላይ ያለውን አተያይ እስካላረመ ድረስ በኃይሎች ላይ ያለውን አተያይ እስካላረመ ድረስ በሌሎች ኢትዮጵያውያን ኃይሎች ላይ ያለውን አተያይ እስካላረመ ድረስ አሁንም ቢሆን ውስጡ በጣም ብዙ ፍጥጦች ይኖራሉ እንቅፋት ይሆናቸዋል
ጠላት ያበዛል ወዳጅ ያመነምና ወዳጅ ይቀንሳል ስለዚህ ያንን ነው እንትን ማለት ያለባቸው ይሄ ላይ ነው ስራ አሁን ትልቁ ስራ ፕሮግረስ አርገዋል መጣዋል ሌሎች ኃይሎችን ኮንሲደር ማድረግ ጀምረዋል ራሳቸውን ብቻ ከማለት ሶ መሆን ያለበት አሁን they have to እነኛን ህጻጾች አርመው ሰጥቶ መቀበል በተደጋጋሚ እንደምንለው በሰጥቶ መቀበል መሪ ሳይሰጡ መቀበል የለም ይሄን ማወቅ አለባችሁ ሁሉንም ወዝደው አይችሉም አይሆንም የትም አይደርስም ሁሉንም ወዝደው ማንንም አይችልም ሰጥቶ መቀበል ግዴታ ነው ለዚህ የምትሰዋው ነገር ይኖራል የምትቀበለው ነገር ይኖራል ይሄንን ገምተህ እኮ ተደራድረ የጎንዮሽ ድርድር ለምሳሌ አሁን ትግራይ ኃይሎ ትግራይ እንት ላይ አንተኩስም ብለው አቋም ይወሰዱት እናቃለን ያማራ ፋኖች በትግራይ ኃይሎች ላይ አንተኩስም እንደውም አንዱ ትናንት ወዲያ ትናንት ነው መግለጫ ሰጠ ነበርው እዛ ወሎ አካባቢ እኛ ህወሓት አለማጣና ወልቃይት አካባቢ በጠለምት አካባቢ ወረራ ሲያካሂድ አይተን ግን ለትግራይ ህዝብ ብለን ያልተኩስ ያልፈልግ ነው ያለው ደስ እንደዚህ ነው ወደ ፖዚቲቭ ነገር የምትመጣው ለህዝብ እኮ ነው ታዲያ ፓርቲውን ላይ ይተም አመጣታችን እንትን አይደለም መጀመሪያም እንደዛ ቢባል ነው ድሮ የሁሉ ውድመት ባልደረሰ ነበር ለህወሓት ብለን ትግራይ ህዝብ ላይ አንተኩስም ቢባል ኖሮ የሁሉ ውድመት ባልደረሰ ነበር ግን ያን ይህ አመለካከት አልነበረ አሁን መጥቷል ሶ አሁንም ቢሆን ይቀራቸዋል በጣም ይቀራቸዋል በጣም ይቀራቸዋል ወጣቸው አንደኛ ከኢትዮጵያኒስቱ ኃይል ይሄ ኢትዮጵያኒስት ነኝ የምለው ጥላቻ መሪ ሆይ ሆነ አደገኛ ኃይል አሁን ኦሮሞ ነጻነት ሰራዊት ላይ ጦርነት ተከፈተ ቢባል ሰላማዊ ሰልፍ ውጣ ቢባል የዋሽንግተን ጎዳናን የሚያጠ ይቶ ባንዲራ ነኝ ብሎ የሚለውን ይዞ እየጎተተ ጎዳናን የሚያጥለቀልቅ እንደገና ደግሞ ትግራይ ላይ ጦርነት በተከፈተ ይባል እንደገና ሰልፍ የሚወጣ ይሄ ኃይል አደገኛ ኃይል ነው ስለዚህ አሁንም ቢሆን አልተላቀቁም ያ ነው ይያባላቸው ያለውና አይ ቲንክ ከነኚ ጋር መለያየት ያለባቸው ይመስለኛል 4 ኪሎን እንወርሳለን ስለው እንግዲህ ይሄንንም ውርስ የሚለው ቃል የነሱ ይቺ በባህል የተለመደች እንት ነው ወንደም ቅድም ትክክል ነው ሰው ከዚህ ነው ሰው እኮ ይመዝናል አይደል እንወርሳለን ስትል አንደኛ ውርስ ነው ውርስ ማለት ያንተ ርስት ነው የነበረው ወይ ደግሞ የቤተሰብ ነው የነበረውና ቤተሰብ ሲሄድ አንተ ትወርሳለህ ይሄ ውርስ ማለት ነው ሶ አሁን እንወርሳለን ስል ብቻችንን ነው ወይ ከሌላ ጋር ነው እንዴት ነው ውርስ ማለት ትለቃለህ ወይ ወደፊት ከወረስክ በኋላ ውርስ ርስት ከሆነ ማለት ነው ውርስ ከሆነ አትለቅም ሶ የቋንቋ እንትኖች እንትናቸውንም አይ ቲንክ እንት ማለት ያለባቸው ይመስለኛል በፖለቲካ እያደጉ መግለጫዎቻቸውን የሚሰጡትን እንትን እያሻሻሉ መሄድ ያለባቸው ይመስለኛል እኔ እንደነ ማለት ነው ግን ኦቨርኦል ሲታይ እኔ ኦቨርኦል ሳየው ዘመነ ካሴ ተነበረበት ምክንያቱም እኔ በሂደት ነው የምገመግመው ታይም ላይን ላይ አስቀምጬ ከ2010 በፊት የነበረ ዘመነ ካሴ ከ2010 እስከ ትግራይ ጦርነት የነበረ ዘመነ ካሴ ደን ከትግራይ ጦርነት በኋላ የነበረ እስከ አማራ ክልል ጦርነት እስከሚጀምር ድረስ የነበረ ዘመነ ካሴ የሰጣቸው መግለጫዎች ቢታወራድር እኮ ዘመነ ካሴ ነው ወይ ይሄ አንድ ዘመነ ካሴ ነው ወይ ትላለህ እንዴት ፕሮግረስ አርጎ አሁን እንደዚህ ሌሎች ህዝቦች ጋር እንደዚህ ይያለ ግን በዛ አንጻር ነው ፖዚቲቭ ያልኩት ፕሮግረስ ያደረጉ ነው ሌሎችም እንዲህ እየሰጡ ስለሆነ ከዛ አንጻው ይሄንን ያየሁትና አሁን ባነሳቸው ነገሮች ላይ ይሄንን ይመስላል ሌሎች ነገሮች ያው በምክክር ምንድነው በመሄር በሰላም ካውንስሉ በብሔራዊ ምክክር ኮሚሽኑ ምክንያቱም አሁን የሰላም ካውንስል የሚባለው እኔ ዘመነ ካሴ የተቸውን ትችት የሰላም ካውንስል ተብሎ የተቋቋመው ነገር ወል አንድ ካውንስል አታራቂ ነው ብሎ ከተቋቋመ ካውንስል አንደኛ ማን ነው ያቋቋመው የሚለው ነገር የመጀመሪያ ጥያቄ ምላሽ ይፈልጋል እሱም ብሏል እዛ ላይ ማን ነው ዝናሽ ታያቸው ነው ያቋቋመች ብዙ ገንዘብ ሰጥተዋቸዋል እና መላኩ አለበል ታያ ተቀስላሰ የሚባለው ይሄ የውጭ ጉዳይ ሚኒስተሩ እነሱ ናቸው ነው ከጀርባ ያሉት ሶ እነሱ ያቋቋሙት ካውንስል እንዴት የሰላም ካውንስል ይሆናል አንደኛ የድለላ ስራ ላይ ነው ተሰማሩት ነው ያሉት በርግጥም ይመስላል ምክንያቱም የሰላም ካውንስል ከሆነ ማናገር ያለበት ተቋሙን እንጂ ግለሰቦችን አልነበረም ስለዚህ ዛጋ ነው ተቋሙ ውስጥ ገብቶ እስከ ቀበለ ድረስ ያለውን የፋኖ አደረጃጀት ማናገር ሳይሆን ተቋሙን ነው which means አሁን ዘመነ ካሴ ምራው አለ ስለዚህ መናገር ያለበት ዘመነ ካሴ ጋር ደውሎ ዘመነ ካሴ ነው ማናገር ያለበት እስክንድርም ጋር ከሆነ እስክንድር ጋር ደውሎ ነው ሌላውም ጋር ከሆነ እንደዛ ነው እንጂ ተቋሙን ትቶ በቀበለ ደረጃ ወርዶ በቀበለ ደረጃ የሚያነጋግር ከሆነ ማስኮብለን ነው ሪስቨርስ እንዲጣሉ ማድረግ ነው
ውጅንብር መንዛት ነው የሚሆነው ማለት ነው። ስለዚህ ግቡም ሌላ ነው ማለት ነው። የማፍረስ ስራ ነው ዘመኔ እንዳለው ማለት ነው። ይሄን ሼር አረጋለሁ because ሁለተኛ ድርድር ከሆነ አደራዳሪ ከሆነ ለድርድር አመቻች ከሆነ ዘመኔ ምንና ለድርድር ያመቻች ሁለተኛ ከሆነ አንደኛ እስከ ቀበለ መዋቅር መዘርጋት አያስፈልገው ሰላም ካውንስል አያስፈልገው። ሰላም ካውንስል ተብሎ ተቋቋመ ውስን ሰው በፌደራል ደረጃ ተቀምጦ እነ የፋኖ አመራሮችን የሚያገኝበት አግባብ ማን ለማንም የሚሰራ ባይዘው ማን ለማንም ይሰራል ወይ ለማንም ይሰራል ለኦላም እንደዚህ ነው የሚሰራው እንጂ አሁን ለኦራን የማስኮብለን ነው የኦላ የኦሮሞ ነጻነት ሰራዊትን አመራሮች በየደረጃ ሄዶ የሚያናግሩበት አግባብ አለ አይደል? አንተ ምን እንትናልክ ምን አስጠነቀ እዚህ ገብተህ እንትናትልን ስልጣን እንሰጣሃለን ብሎ እኮ አናግሯቸዋል እነ ጃልመሮን ጭምር እንደዛ ነው ያለው። አሁንም ጫካ ላይ ይሄ ነው የሚደረገው። ይሄ ድርድር አይደለም እኮ ማስኮብለል ነው ያለው። የማስኮብለል ስራ ነው እስከ ቀበለ ድረስ። ስለዚህ ከታች ያለው በቃ እንትን እንድል በትግሉ እንትን ተስፋ እንድቆር በተቋሙ ወይ ተቋሙ ሀል ጥርጣሬ ለመዝራት የሚደረግ አካሄድ ስለሆነ ያ እኔ ዘመነ ካሴ ያለውን ነገር ሼር አደርጋለሁ እዚህ ላይ ማለት ከጀርባ ያለውም ይታወቃል። እኛም ቀድሞ ብለናል ባይዘው ማለት ሲቋቋም ነው የተናገጠው ቆም ነው ሲቋቋም ያኔ በተቋቋመ ዕለት እዴ ምክር ቤት የማያውቀው አዋጅ የማያውቀው ነገብ ጥፋት ቢያጠፋ የማይጠየቅ አካል መፍረሱና መቋቋም የማይታወቅ አካል እንዴ መፍረሱና መቋቋም እንኳን አይታወቅም። ህግ አያውቀውማ። አንተ ምን ይዘህ ነው ከሱ ጋር የምትነጋገረው? በየትኛው አዋጅ ነው? እስኪ ህጋዊ ሰውነት አለው ይሄ ካውንስል ለተባለው? ህጋዊ ሰውነት የለውም። ምንም የምታወቅ ነገር የለም። ስብሰባ ላይ መጡ፣ ከአዲስ አበባ ነዋሪዎች ጭምር መጡ፣ አቋቋሙ ተባለ፣ ላውንች ተደረገ። ሶ እዛ ላይ የሰጠው እንትን አይ ቲንክ ጥሩ እኔ ከእንትን አንግል አይዋል ፖዚቲቭ አንግል ትክክለኛ ነው ብዬ ግምገማው ማለት ነው። እና እሱን ነገር እንትን ካላሉ እንዲያውም የእነሱ መዋቅር የተጋለጠ ነው፣ ተጋላጭ ነው። የፋኖ መዋቅር ለድለላ ተጋላጭ ነው። ቢኮዝ ስትሮንግ አልሆነ ጠንካራ አይደለም። የእዝ ሰንሰለቱ በጣም ገና የሚቀረው ጉዳይ ስለሆነ የማስኮብለል ስትራቴጂውም ሊሰራ ይችላል። ቀበሌ ላይ ሄዶ እኮ አቋቁሞ የሰላም ኮሚቴ ነው ብሎ አቋቁሞ ከዛ በኋላ አንዱ ወንድሙን ዘመዶቹን ይይዛል ይሰበስባል ማለት ነው። ከዛ እንደገና በዘመድ ኔትወርክ እንዲየሰራ እያፈረሰ ከላይ ወደ ታች እያፈረሰ እንዲመጣ ዲዛይን የተደረገው ራሱ ሰው ከቀበሌ መጀመሩ ከወረዳ መጀመሩ እንደዛ ማድረጉ እነሱ ኮማንድ ስትራክቸራቸውን ሉዝ ስለሆነ እንዲያውም ከተጋላጭነት ራሳቸው እንዴት እንደሚጠብቁ ነው የሚያሳስበው ማለት ነው። ያሳስባል ይችላሉ ወይ? የሰላም ካውንስሉ ብር ያለው ከመሆኑ አንጻር ገንዘብ ያለው በጣም ገንዘብ አለው። ቀላል ገንዘብ አይደለም ያለው፣ እጅግ በጣም በርካታ ገንዘብ አለው፣ አቅም አለው፣ እንትኔማ የማስኮብለል አቅም አለው። ሶ ይሄንን ነገር እንትን ማለት ያለባቸው ይመስለኛል። እኔ ስለ የብሔራዊ ምክር ኮሚሽን ብዙም ማግባት አያስፈልግም፣ ምክንያቱም ወደኛ ብዙ ጊዜ እንትን ስላል ነው ስለሆነና የብልጽግና እውነትም ድርድር እውነትም ብልጽግና የሚባለው ድርድር ይፈልጋል ወይ ድርድርስ ያምናል ወይ ጠቅላይ ሚኒስትሩ ብሎ የጠየቀው ነገር እኔ በጣም መሰረታዊ ይመስለኛል። ጠቅላይ ሚኒስትር አብይ እውነተኛና ሀቀኛ ድርድር እውነት ያምናል? አሁን ይህን አምነህ እንዴት ትደራደራለህ? አሁን ትናንት ነው መቼ በነበረን ፕሮግራም እኮ አንስቼዋለሁ። የኦሮሞ ነጻነት ግንባር አስመራ ላይ ለማ መገርሳ ሄደው ተደራደሩ ተባለ። ከዛ ግማሹ በቦሌ ገባ፣ ግማሹ በአዲግራት ገባ። አቀባበል እየተደረገ አዲስ አበባ ደረሰ፣ ግማሹ በቦሌ ገባ። በወለጋ የሚመጣው ኃይል አለ፣ በሞያሌ የሚመጣውም ኃይል አለ። ሊገባ ነበረ ዘን እነ ጃልመሮ እኮ ምንድነው አሬንጅመንቱ የሚል ጥያቄውን አቀረቡ። ምንድነው አሬንጅመንቱ? አሬንጅመንቱ ምንድን ነው? ለዲዲአር ለዲዛርማመንት ዲሞቢላይዜሽን እና ለሪኢንቴግሬሽን ያለው አሬንጅመንት ምንድን ነው የሚል ጥያቄ አቀረቡን ጃልመሮ። ይሄ የለም ሰውየው በቃ አይ በቃ ስልጣን እንድንበሉና ችግር የለም አብረን እንሰራለን ወደ እንትን ግቡ በቃ ምን ችግር የለም እንደዛ ነገር ነው ንግግሩ። ይኸው እንትና ተሹሟል ነቀጀላ ይኸው ምናምን እንደዛ አለ። ይኸው በቦሌ የገቡት የኦነግ አመራር ከታሰሩ ዛሬ ስንተኛ ዓመታቸው ነው? ከፍርድ ቤት ትእዛዝ ውጭ በቦሌ የገቡት ናቸው። በአውሮፕላን አቀባበል የተደረገላቸው ውጭ ጉዳይ ሚኒስትር አንድ ሰው ተልኮ አቀባበል ያደረገላቸው የኦሮሞ ነጻነት ግንባር ከፍተኛ አመራሮች ዛሬ ድረስ ያለ ፍርድ ቤት ትእዛዝ የት ነው ያሉት? ታስረው ነው። በአብይ የግል እስረኛ ናቸው፣ የግል እስረኛ ናቸው። ፍርድ ቤት ሊቀቋቸው ብሏል። 6 ዓመት ነው ይኸው
ሲፈልግ ቡራዩ ያስራቸዋል፣ ሲፈልግ ገላን ይወስዳል፣ ሲፈልግ ቡራዩ መልሳቸዋል፣ ሲፈልግ ገላን ይወስዳቸዋል። እንደዛ እያደረገ ነው ያኖረ ያለው። ሶ ከዛ በኋላም ባለፈው በነበረው በቅርቡ በነበረው ፓርላማ ላይ በግልጽ እንደተናገረው እኔ አስመራ ሄጄ ብዙ ሰዎች ስለ ስምምነት ያወራሉ፣ እኔ ግን አስመራ ሄጄ ከማንም ጋር የፈጸምኩት ስምምነት የለም ነው ያለው ፓርላማ ላይ። እንግዲህ ፓርላማ ፊት ነው የተናገረው። አስመራ ሄጄ ከማንም ጋር ከግንቦት ሰባትም ይሁን ከአርበኞች ግንቦት ሰባትም ይሁን ከኦሮሞ ነጻነት ግንባርም ይሁን የደረስኩት ስምምነት የለም ነው ያለው አብይ። እንግዲህ እንደዚህ መልሶ የሚክድ ሰው ነው፣ የሚክድ አካል ነው። አሁን ደግሞ የሰላም ድርድር ነው ብሎ ሌላ አደረጃጀት ፈጥሮ ከታች ወደ ላይ ማፍረስ ስራ የሚሰራ ነው። ለአማራ ፋኖ ነው፣ ለኦሮሞ ነጻነት ሰራዊትም ይሄን እንትን ያሳይ የነበረ ነው። አሁን የኦሮሞ ነጻነት ሰራዊት በጣም ወጥሮ ስለያዘ እንደ ተቋም ጠንካራ ስለሆኑ ጠንካራ ናቸው፣ ወጥረዋል። ኮማንድ ስትራክቸሩ ኃይለኛ ስለሆነ ማለት ነው፣ ወጥረዋል። ስለዚህ አልቻለም፣ በዛ መንገድ መስበር ይኩድን ብሬክ ማድረግ አልቻለም። እንትኖች የአማራ ፋኖም አሁን በጣም እየተፈተነ ነው። የትግራይ ኃይሎች ጋር እኮ እንደዛው አሁን እየሰራ ያለው በትግራይ ደረጃ አሁን ኢምፕሊመንት እየተደረገ ያለውን ነገር ማየት እንችላለን። አሁን ኦንጎይንግ እየሆነ ያለው ውርጅብኝ አይደል? አሁን ከውርጅብኝ ነው። ከሁለት እንደዚህ ከተሰነጠቀ በኋላ መሀል ገብቶ እሱ ካፒታል አቅም ስላለው እንትን የማለት ስራ ነው። በቃ እኔ የዘመነ ካሴን መግለጫ ሳይ ከዚህ ከእንትን አንጻር ነው እና አሁን ውስጣቸው ያላቸውን ማጥራት አለባቸው ብዬ አስባለሁ። ስለ እንትን ማን ነው ይሄ ስለ እስክንድርም የሚሰጠው እንትን እንግዲህ በጣም ተጣልተዋል፣ ተቃርነዋል። ውስጣቸው ችግር አለ፣ በጣም ችግር አለ ውስጣቸው። እስክንድር ጋር ኦልሬዲ የሪዮት ዓለም ነው ያለው ማለት ሪዮት ዓለም። አሁን ዘመነ ካሴ ቅድም ሲገልጽ ምንድን ነው በአዲስ አስተሳሰብ አማራዊ ትግል በአማራ ብሔርተኝነት የሚመራ ትግል እና በኢትዮጵያዊ ነት የሚመራ ትግል ነው። ስለዚህ ይሄ ነው ልዩነታቸው። እስክንድር ነጋ በኢትዮጵያዊነት የሚመራ ትግል ነው፣ መነሻችን አማራ መዳረሻችን ኢትዮጵያ የሚል ነው የሚል አይነት ነገር ስለሆነ እኔ እና እሱ የገለጠባቸው የእብደት ኢምፓየር ቅድመ ሁኔታዎቹ ያስቀመጣቸው ለድርድር ቅድመ ሁኔታ የአማራ ህልውና መጀመሪያ ማረጋገጥ፣ አፍተርዋርድስ ደግሞ አራት ኪሎን የሚሰጡን ከሆነ እንግዲህ ይሄ ከባድ ቅድመ ሁኔታ ነው። አብይ አህመድ ስልጣን ይልቀቅ ማለት ነው። ይሄ ከባድ ቅድመ ሁኔታ እኮ አይከለከልም፣ ችግር የለውም። የትግራይ ኃይሎችም ገና እንትን ስነሱ እኮ አብይ አህመድ እንትን ይልቀቅ ነው ስሎ የነበሩት። ኦሮሞ ነጻነት ሰራዊትም ይሄን ነው ቅድመ ሁኔታ አስቀምጧል። ዲዘፕሽን አብይ አህመድ ስልጣን ይልቀቅ፣ ከዛ በኋላ እንደራደራለን ነው። እንደዛ አይነት ነገር ነው እና አይ ቲንክ ከዚህ አንጻር እኔ ሳይ ኦቨርኦል ያው የሚታረሙ ነገሮች ውስጥ እንዳሉ ሆኖ እንትኑ ላይ ግን ያለኝ ይህንን ይመስላል። ምናልባት ሌላ ነገር ወደ መጨረሻው እርግጥ እየተቃረብን ነው። ወንድ ወደ አንተ ስመለስ የመጨረሻ ጥያቄ የማደርገው እንግዲህ ድርድሩ ውይይቱ ማናችንም የምንፈልገው ነው። ሰላም መምጣት አለበት። ዜጎች እየተጎዱ ናቸው፣ በርካቶች እየሞቱ ናቸው። በተለይ በክልሉ ጤና፣ ትምህርት፣ ትራንስፖርት ሙሉ በሙሉ ወደ መቋረጥ ደረጃ እየደረሰ መምጣቱን ክልሉ በራሱ በተደጋጋሚ ይፋ ሲያደርግ ቆይቷል። መደራደሩ፣ መነጋገሩ፣ ሰላም መውረዱ ሁላችንም የምንፈልገው ሁላችንም የምንጠብቀው ጉዳይ ነው። ዘመነ በራሱ ብለዋል፣ እርቅ የምጠላ ሰይጣን ብቻ ነው። ሀቀኛ ድርድር ከተደረገ እኛም አንጠላም፣ መደራደር እንችላለን፣ እንደዛውም ዝግጁ ነን ብለዋል። ነገር ግን ዋና ዓላማችን ትኩረታችን ስልጣን ነው። አራት ኪሎ ነው። አራት ኪሎ ደርሰን አንመለስም እንወርሳለን የሚል ግለሰብ በምን ማለት ቅድመ ሁኔታ ነው መደራደር ያለው? ስልጣን ስጡኝ እያለ የሚችለው ትኩረታቸው ያ ከሆነ ከዘመነ ካሴ አገላለጽ ከንግግራቸው ትኩረታችን ስልጣን ነው ካለ እንግዲህ ሁሉም ስልጣን ይፈልጓል። አሁን በስማቸው አማራ የሆኑ ወይም በብሔራቸው አማራ የሆኑት የአማራ ተወላጆችም ስልጣኑን ወንበሩን ይፈልጉታል። ለማንም መልኩ ዘመነ ካሴ የሚሆን ሌላም ይሆን አይበራም ይፈልጉታል። ሌላውም በተመሳሳይ መልኩ ከእነሱም ከፍ ብሎ ያለው ዝቅ ብሎ ያለውም ስልጣኑን ቦታውን ይፈልጓል። እዚህ ጋር የስልጣን ሽሚያ ሆኖ ባለበት ጊዜ የስልጣን ጦርነት የስልጣን ውጊያ ሆኖ ባለበት ከሌላ ከሶስተኛ ወገን ጋር በምን ጉዳይ ላይ ነው መደራደር የሚቻለው? ትኩረቱ አራት ኪሎ ሆኖ ትኩረቱ ስልጣን ሆኖ በምን ጉዳይ ላይ ነው? ፍትህ የሌለበት፣ እኩልነት የሌለበት፣
ዲሞክራሲ ንጻነት የለለበት ትኩረቱም በነዛ ጉዳዮች ላይ ያላደረገ ትግል በምን ጉዳዮች ላይ ተቀምጦ ሊደራደር ሊወያይ ይችላል? ያ ደግሞ ለህዝብ ዘላቂ የሆነ ጥቅም ማምጣት ይችላል ብሎ ማመን ይችላል መቀበል ይችላል ወይ? ይሄን እንድታዩዋለሁ። ድምጹ ጠፍቷል ወንድ ግን እሺ አመሰግናለሁ ይቅርታ ምድር የእርቅ እና የሰላም ድርድሩን በተመለከተ በሁለቱም ጎራ የሚቀመጡ አደናጋሪ የሆኑ እና ያልጠሩ ነገሮች አቀኝነት ላይ ያልተመሰረቱ ጥርጣሬ ላይ የተገነቡ እንደሆነ በሁለቱም ሳይድ ያለው ነገር ያመላክታል። በዚህ ደረጃ መንግስትን ብቻ መተቸው ወይም ደግሞ የምትጠይቀው ጉዳይ ወይም ደግሞ ብልጽግና ብቻ ነው ተጠያቂ የምትለው ጉዳይ አይደለም። በእርግጥ እነሱ ውስጥ ራሱ ፋኖ ራሱ ሰላም ይበል እንጂ የማይፈልግ የለም ይበል እንጂ የድርድር ቅድመ ሁኔታውን ቅድም ያዕቆቤ እንዳለው እሱን እኮ ትቼ ነው እኔ እኮ ቅድም ያዕቆቤ እንዳልከው የሰላም ድርድር ቅድመ ሁኔታ ይሆናል እንዴ? 4 ኪሎ የሚሰጥ ከሆነ ማለት ይሄ ለሰላም የምታደርገው ድርድርን ያመላክታል? ፍላጎት እንዳለ ያመላክታል? ያን ነው የምለው you know? ማን ይሰጣል? ቀደም ራስ ብለዋል ያዕቆቤ ሰተ ለመቀበል ዝግጁ መሆን አለብህ ነው የግድ። አሁን ጥያቄው እንግዲህ የስልጣን ጉዳይ ኦን ዘ ታርጌት ቀጥታ ጥያቄው የጠቅላይ ሚኒስትርነት ወንበር ነው ነው ክሊር ከሆነ እንደዛ ነው። ሰው አሁን ስልጣን ላይ ያለው ኃይልስ 4 ኪሎ እና ወንበሩ አይገባውም ነው ወይስ ተራቻለ የሚልቀቅና እንዲህ አይነት እንትን ይፈጥርባል you know? ክሊር መሆን አለበት። ከወንበር ባሻገር የማህበረሰብ እንደ ማህበረሰብ ህዝቡ ያጣውን ማግኘት ያለበትን ነገር መሰረት ማድረግ አለብን ነው። የህዝቡ ጥያቄ ስልጣን አይደለም ባይዘው ትላንትም ዛሬም ስልጣን አልታጣም። ስለዚህ በማንነቴ የሚደርስብኝ ጥቃት ይቁምልኝ ማለት የህዝቡ ጥያቄ አይደለም ማለት ነው። የህዝቡ ጥያቄ ወንበር ነው ማለት ነው ያልክ ነው ያለው። በማንነቴ የሚደርስብኝ መፈናቀል ይሄ አይደለም የህዝቡ ጥያቄ ያለው። የትኛውም አዙሪት ነው አሁን የትኛውም በብሔር የሚደረገ 4 ኪሎ ስልጣን ፎርዛት ማተር አሁን ራሱ እኔ ያዕቆብ ሲራራሱ እንትን ነው እንዴት ነው መሰለ አማራ ከሆነ የትግራይ አቅጣጫ አማራነት ነው መነሻችን አማራ ነው መድረሻችን አማራነት ከሆነ ዘመነካሴ ምን ሰራላ 4 ኪሎ ነው እኔ ጥያቄ 4 ኪሎ መልስ መመለሻ ነው የመነሻነት ዳራ የሌሎችን ጥያቄ እንዴት ነው ትሪት የምታደርገው? እሱ ላይ እኮ አሁን እንነጋገር እየተባባልን ነው አይደል? ቀድመህ ሳትነጋገር ከዚያ በፊት አይነቱ መጀመሪያ ግንቡና ፍርሶና ከዛ በኋላ እንነጋገራለን መርህ ላይ ዘላቂነት ላይ ያልተመሰረተ ጋብቻ ነው የሚሆነው። ልክ እንደ ኦሮማ አራ ጋብቻ ማለት ከህዋት መፍረስ በኋላ የፈረሰ ጋብቻ ትዳሩ የነበረው ጊዜያዊ ነው የTPLF ጉዳይ እስኪያልቅ ነው። ከዛ በኋላ ታግሎ ያሸነፈ ታግሎ የጣለ ነው መነጋገርም እኮ አልተቻለም። ከዛ በኋላ ሶ አሁንም ከግድነት መውጣት አለበት። በእርግጥ አስተሳሰቡ
ጥሩ ነው ያማራን ህዝብና ጥያቄ የመመለስ የህዝብን ጥያቄ ነው መሰረት የህዝብ ጥያቄ ደግሞ የሚፈታው አለስ አዘርባይ ሳማራ ጠቅላይ ሚኒስቴር ካልሆነ በስተቀር አይመለስም ካልሆነ ፎርዳት ማተር በዛ ደረጃ ነው ግልጽ መሆን ያለበት አሁንም እንደዛ ነው ምረዳው ወይም ባለው መልኩ ሆነ ስለዚህ ይሄ ወደ ሰላም ድርድር ሊያስኬደን የሚችል መንገድ አይደለም ነው ቶ እዚህ ሀገር ላይ ኢንሳም ይበዝም ጥያቄ የሌለው ማህበረሰብ አካል የለም ያ ጥያቄ የጋራ የማህበረሰባችን ጥያቄ ሆነበት የጋራ እናርገው ያገባኛልን በል ህግ እንዲከበር እናርግ እኛም ህግና ክብር ዘን በሰላማዊና በህጋዊ መንገድ ይፈቱ የሚችሉ ጉዳዮች ላይ እንነጋገር በርግጥ ብለናል እኛም ደግሜ ያለም በመንግስት በኩል ፍላጎቱ ቁርጠኝነቱ ካለ ብዙ ርቀት መሄድ አለበት እነዛም ደግሞ ድርድሩ ላይ ቀደም ያቆብ ሲል እንደነበረው መስጠት መቻል የሚችሉት ነገር ማየው መተው ሊኖሩት የሚገባ ነገር ካለ መተው አለባቸው መንግስትም መስጠት ያለበት ነገር ካለ መስጠት አለ ትረስ ቢልድ እምነት ላይ የተመሰረተ አቀኝነት ላይ የተገነባ ሰማይ ድርድር ሀገሪቱ ላይ ያስፈልጋል አሁን ከአማራ ጥያቄ መሰረታዊ ከሆነ ጥያቄው በላይ በሰላም ወጥቶ የመግባቱ ጉዳይ ራሱ እጅግ አንገብጋቢና አስፈላጊ መሰረታዊ ጥያቄ ወደ መሆን ሁኔታ እየሄደ ነው አትሊት አዘራዋስ ካልቻለ እንኳን ክልሉን ያዝና የአካባቢው ማህበረሰብ ሰላም ያስጠብቅለት ዘን የመደራደር አቅሙን ይገንባ አገሪቱ ውስጥ ከምክትል ጠቅላይ ሚኒስትር ማዕረግ በላይ የትኛው ስልጣን አለ? ከውጭ ጉዳይ በላይ የትኛው ስልጣን አለ? በብሔር ከሰፈር ነው ማለት ነው። በርግጥ እንደዛ መሆን አለበት የሚል አስተሳሰብ የለኝ። ከሆነም ከምክትል ኢታማዦር በሚልም ካል በላይ የቱ ስልጣን ያለው ሌሎችን መጥቀስ ይቻላል አንደኛ መታገል ያለበት ፋኖ አሁንም የትግል አክባቡ አንድ አሎንም ሰላም ድርድር የሚሄደውን መንገድ ሌላውም ጋር ያለ ችግር እንዳለው ነው እሱም ጋር ያለ ችግር ነው የህብረተሰቡን ጥያቄ ደግሞ ምላሽ መስጠት ቀደም ብሏል ውርስ ከሆነ 4 ኪሎ ወንበር የአማርኛው ጉዳይ ከሆነ ሽንረደው ኑረስ ከሆነ 4 ኪሎን እንያዝ ይሄን መንግስት እናስወግድና ከዛ በኋላ ይሄን መንግስት እናስወግድ አንመለስም ትግላችን እስከዛ ድረስ ነው በሚል ኢንቴንሽን ነው የተናገረው በሚለው ምን ሰደ እኔ ጥሩ ጎን ነው ብዬ ማየው ምንድነው ግልጽ አርጎታል ፍላጎት አትሊስት በአማራ ጎጃም ፋኖ በኩል ያለው የትግል የፋኖ ትግል አግባብ ምንድነው ስልጣን ነው የዝሙት ጥያቄ ሊመለስ የሚችለው ስልጣን ከተያዘ በኋላ ነው ስልጣኑ በአማራዎች ከገባ በኋላ አማራ ሙሉ የመወሰን ስልጣን ካለው በስተቀር ይህ መልስ ሊመለስለት አይችልም ወይም ሊመለስለት አንችልም ካለያዝም በተቀር የሚል አንደርስታንዲንግ ነው ያለው ስለዚህ ወደ ሰላም ሊመለስ የኒዊ በአጠቃላይ ያለው የሰላም ድርድሩ ሁለቱም አካላት ዝግጁ እንዳልሆነና እንደ ፕሪኮንዲሽን የተቀመጠው በፋኖም በኩል ወደ ሰላም ድርድር ሊያመጣና ሊያስኬድ የሚችል ዝግጁነትን የሚያሳይ ጉዳይ ነው የሚል እምነት የለኝም ግን እንደኔ እንደ መፍትሄ ማስቀምጠው
አንደኛ የአማራ ፋኖ ያለበትን ውስጣዊ ችግርና የአንድነትና የፖለቲካል አመለካከት ያሳሰብ የዓላማ ችግሮችን ያጥራ አንዲሁን ህብረተሰቡን የሌሎችን ኃይሎች ከጎኑ ያስብ። ሌላው መቼ ነው ከተቀረው ዓለም ጋር ከተቀረው ማህበረሰብ ጋር እንነጋገራለን ብሏል። የተቀየሩ ነገሮች አሉ ብሏል። መለሳለስ ሁኔታ አሉ ብሏል ያቆቤ። ኦፍ ኮርስ እሺ፣ በዛም ደረጃ እንቀበለው እንየው፣ ጥሩ ነው። ግን መቼ ነው ንግግሩ? ነገር እንትን ከሆነ በኋላ አይደለም፣ ንግግር አሁን ነው። ተግባብተ ነው መጀመር ያለበት። በጋራ ያልገነባ ነው የሌለ ዓላማ ላይ ነገር ልንግ ሰው ከስልጣን ከያዘ በኋላ ምኑ ነው የምትነጋገረው? ይሄ አሁን እያደረገ ያለው ምንድን ነው ታዲያ? ትላንት እኮ እናንተ ተነጋግራችሁ ቢሆን ኖሮ ኦሮማራ ተብሎ ሲጀመር ትግሉ ቀጣይ የሂደቱ ጉዳይ አንድ ግላጭ አግባብ ላይ እሱ ላይ ተግባብቶ ቢሆን ኖሮ የሁላ ክራይሲስ ሳይመጣም ነበር ማለት ነው። ያም በስሜትና በግልታዊነት የተፈጠረና የተመሰረተ ትዳር ነው መንገድ ላይ ቀረ የፈረሰ። ይህም እንደዛው ነው የሚሆነው ማለት ነው። ጨፍንና አይንን ጨፍንና ላሞኛ አይነት ነገር አካሄድ የትኑን ርቀት ያህል አይወስድን። ችግርም ካለ ተነጋግረን ተግባብተን የጠራ አመለካከት ይዘን ፎርዛት ማተር ያንን ከተቀረው ማህበረሰብ የሀገሪቱ ህዝብ ጋር ከማድረግባቸው በፊት በውስጣቸው ያለውን መሰረታዊ የሆነ ችግርና ልዩነት ፈተው አንድ የሆነ የአመራር ስትራክቸራቸውን አስተካክለው አላማቸውን አንድ የጠራ አድርገው ከፋፈሉ የመካሰስ ሁኔታ ቀርቶ ውስብስብ ስንክሳሩን ካስወገዱ በኋላ ወደዛ ቢመጡ የተሻለ ነው የሚል ሁኔታ ነው ያለኝ። አሁንም ከሰላም ርቁ መንገድ ላይ እነሱም ሩቅ ቦታ እንዳሉ፣ አትሊስት ግማሽ መንገድ አይደለም ለሰላም የሚያደርሳቸውን መንገድ እንዳልጀመሩ ያሳያል። በእነሱም በኩል ያለው ዝግጁነት እጅግ አናሳ ነው የሚል ነገር ነው ያለኝ እና ከዚህ አንጻር ሌሎች ኃይል የተካተቱበት እነሱም እናምናቸዋለን የሚሉ ኃይሎችን ጋጭቶ በእነዚህ በኩል በእነዚህ ሰዎች በኩል የሰላም ድርድር ልናደርግ እንችላለን የሚሏቸውን ሰዎች በራሳቸውን በኩል መንግስት ወይም ደግሞ ኃላፊነት ሰጥቷቸው ነፃ አድርጓቸው መጥቶ ሊደራደሩ የሚችል አካል ጋይ ሽፋን ተሰጥቷቸው መጥቶ ሊደራደሩ የሚችሉ አካላት ካሉ ያዘጋጁ እና እነዚህ በእነዚህ ሰዎች መካከል አማካኝነት ልንደራደር እንችላለን የሚሉበት መንገድ አትሊስት እንኳን እስካላዘጋጁ ድረስ በእንዲህ አይነት ሁኔታ እኔ ይመጣል የሚል እንትን የለኝም። ይሄን ለማለት ነው። አመሰግናለሁ። አመሰግናለሁ ወንዴ። በእርግጥ ወደ ማጠቃለያው እየተቃረብን ነው። ወንድ ይሰማሃል? የታጁ ድምጽ? አይ አልተሰማኝም። እኔ ጋም የሚረብሽ ድምጽ ስላለ ነው አካባቢ ላይ። ምናልባት ይሰማዋል ይመስለኛል። እኔ አልተሰማኝም። አልተሰማም? ያዕቆብ አልተሰማም? አይሰማም ነበር። አሁን ጥሩ ነው፣ ይሰማል። የምጨምረው ሀሳቦች ካሉ በአጭር ደቂቃ ጨምርና ወደ ማጠቃለያ እንሄዳለን። ኦኬ። እሺ፣ ያው ዘመነ ካሴ እንግዲህ ይሄንን መግለጫ ለመስጠት እንደ አንድ የአማራ ሕዝብ ምንም ይሁን ምን ታች ያለው ሕዝብ አላማዬን ጥቅመን ያስከብራል መብትን ያስከብርልኛል ብሎ በህዝቡ በተወሰነ እየደገፋቸው ነው ያለው። አለበለዚያ ለአንድ ዓመትም ቢሆን ሰርቫይቭ አያደረጉም። ሰርቫይቭ ማድረጋቸው ጦርነት አሁን አንድ ዓመት ሆኗል ኤግዛክትሊ ማለት ነው። እነሱም እየዘከሩ ነው
ክፍለ ግዛቶች የጎጃም የወሎ የሸዋ ያሉ የተደራጁበትና ትጥቅ ትግል የጀመሩበትን አንደኛ አመት እየዘከሩ ናቸው። ህብረተሰቡም እንግዲህ ጥቅመን ያስከብርልኛል ብሎ ስላም ያቀፋቸውና ሊያቆያቸው ይቻለው እንጂ የመንግስት እኮ የብልጽግናው ስርዓት በአየር በመድር ያለ ለላ ኃይሉን አስገብቶ ባለው አቅም በሙሉ አቅም ገብቶ ሊያጠፋቸው እንግዲህ በሶስት ቀን በሶስት ሳምንት በእናምን እየተባለ ሲሞክር ነው የነበረው። ነገር ግን ህዝብ ውስጥ ስላሉ የህዝብ አካል ስለሆኑ ሊያጠፋቸው አልቻለም። ያ ማለት ይሄ ትግል whatever የተሳሳተም ይሁን አላማው በከግንዛቤ ውስጥ ያልጠራ ነገር ቢኖርም እንኳን ህዝባዊ መሰረት አለው ማለት ነው። ፖለቲካዊ ነው። ስለዚህ በእንትን የሚፈታ አይደለም። እንደዚሁ የሚፈታ አይደለም። በርግጥ ከይዞታ አንጻር ስና አሁን የአማራ ፋኖች እንትን ብለዋል። ባለፈው አመት በዚህን ጊዜ ባለፈው አመት የክልሉን ከተማ ጨምሮ የዞን ከተሞችን የተቆጣጠሩበት አግባብ ነው የነበረው ከይዞታ አንጻር ስና ማለት ነው። በጣም ሰፊ ህዝብ እነሱ ኦልሞስት እንደውም ብዙ ሰው በቃ አንዳንዶቹ 4 ኪሎን ገባለን 24 ሰዓት ሲሉ የነበረበት ሁኔታ ነው የነበረው። 24 ሰዓት 4 ኪሎ እያሉ የሚፎክሩበት አግባብ ሁሉ ነበር ሪያሊቲው መሬት ላይ ሳይቆና። ዛሬ ላይ ሲታይ ግን አሁን ላይ ከዞን ዋና ከተሞች ተገፍተው ከይዞታ አንጻር ነው የምለው ነው በኃይል ከኃይል አንጻር ነው ከኃይል ይዞታ አንጻር ነው እንጂ ፖለቲካዊ ይዞታ ፖለቲካ ነው በሰው አእምሮ ውስጥ ነው ያለው። ስለዚህ እሱ አዲስ አበባ ማለት እንደዛ በአእምሮ ውስጥ ከሆነ አዲስ አበባ ማለፋን ነው። ግን ከኃይል ይዞታ ቦታ ይዞታ አንጻር ሲደግም ከባህር ዳር አይደለም ከዞን ዋና ከተሞችም ተገፍተው የወረዳ ከተሞችን ለመያዝ ማለት ነው። አሁን የወረዳ ከተሞችን ይዘናል የሚል ነው ሰበር ዜና ተብሎ እየተነገረ ያለው። ያም ቢሆን መያዝ ሳይሆን ገብቶ መውጣት ነው እንደ ሰበር ዜና እየተነገረ ያለው ከኃይል ይዞታ አንጻር። ስለዚህ ወደ ታች ወደ እንትን የተገፋበት ነው ሁኔታ ያለው ከቦታ ይዞታ አንጻር ሳይሆን ማለት ነው። ያ ማለት ፋኖ ጠፋ ማለት አይደለም ከከተሞች ተገፋ ማለት ነው በሌላ አባባል። ሶ አሁን ይሄንንም ሆኖ ግን ይጠፋል ማለት አይደለም አይጠፋም። በእንደዚህ በኃይል እርምጃ የሚጠፋ አይደለም። የክልሉ መንግስትም ለዛ እንትን ሰጥቷል ብልጽግናው ማለት እንደራደር አሁን አዳክመናቸዋልና ለኛ ውቅና ስጡን ያው ፖለቲካሊ አናሸንፋቸውም ግን እንደራደር ወደ ማለት የመጣውን በዛ አግባብ ይመስለኛል የክልሉ መንግስትም ብልጽግናው ማለት ነው። ስለዚህ ለድርድር አሁን ቀድመ ሁኔታ እነሱ ያስቀመጡት በጣም ከባድ ነው የሚሆነው እና አሁን እንደ አሁን 4 ኪሎ ካልገባን ቀድመውን 4 ኪሎ ስጡን የሚለው ቀድመ ሁኔታ yes በጣም ከባድ ነው ግን ያው እንደ ቀድመ ሁኔታ የለለ እንትን ማለት ይችላል impossible ነገር ነው ስቴት የሚታረገው መጀመሪያ የማይቻልን ነገር ነው የምታስቀምጠው ያ ኃይል የማይቀበለውን ነገር ነው ዘን በኋላ ነው ወደ ድርድር ነው እየተሻሻለ የሚሄደውና ከድርድር በፊት ለዛለ ይባላል። ለምሳሌ ብልጽግናው እኮ ትጥቅፍቱ ይላል ትጥቅፍቱ ነው የሚለው አይደል አሁን ፋኖ እንደ ትጥቅፍታ እሺ እና ጫካ ይባል የኦሮሞ ነጻነት ሰራዊት ትጥቅፍታ ነው አይደል የሚለው እንዴ ትጥቅ አውርድና ይሄ እኮ እንደንድ ነው ከዛ በኋላ ካንተ ጋር እናጋራለሁ የትግራይ ኃይሎችንም ትጥቅፍቱ ነው የሚለው ቅድመ ሁኔታ ነው ከዛ እናጋራለሁ ነው እና ከፈለገ ደግሞ ትጥቅ ሳትፈቱን እናጋገር ይላል ከፈለገ ትጥቅፉትና እናጋገር ይላል። እነኚህም እኮ በኋላ ወደ ድርድር ሲመጣ ምንድነው አሁን ወሳኙ ነገር ነው ወንደ ቅድም ያነሳው ነጥብ ወሳኙ ነገር የሚሆነው ድርድር ከ4 ኪሎ በኋላ ወይስ ከ4 ኪሎ በፊት የሚለው ነገር በጣም ወሳኝና መሰረታዊ ጉዳይ ነው። 4 ኪሎን ከመውረስ በፊት ነው ወይስ ድህረ 4 ኪሎ ነው ድርድር የሚለው ነገር ይሄ ወሳኝ መሰረታዊ ነጥብ ይሆናል ብዬ አስባለሁ። ምክንያቱም ይሄ ንግግር ከቅድም እንደጠቀስኩት እነሱ አሁን ከብልጽግና ጋር መደራደር አይደለም ቅድሚያቸው ሊሆን የሚገባው ከብልጽግና ጋር ተደራድሮ ጨርሰውም እኮ የአማራ ችግር አይፈታም። እርግጠኛ ሆኜ የምነግረው የፈለገ 4 ኪሎ እነሱ ቢገቡ ብልጽግናውም ሰጥቶ ማለት ነው ዘመነ እንደምለው ብልጽግናው እሺ ብሎ 4 ኪሎን አስረክቦም የአማራ ህዝብ ችግር አይፈታም። ብልጽግናው ቢያስረክብ ቅድሙ ነው ተቀበሉ። ይሄ ብቻም አይደለም ከብልጽግና ጋር ራሱ ተደራድሮ ስልጣን ቢጋሩ ራሱ በክልልና በፌደራል ራሱ የአማራ ህዝብ ችግር አይፈታም። ምክንያቱም ችግሩ ያለው ከብልጽግና ውጪ ነው ቢዮንድ ብልጽግና ነው ያለው ከብልጽግና ውጪ ነው ችግሩ ያለው። ብልጽግናም ሊፈታው የሚችለው ችግር እኮ አይደለም አይችልም እሱ እኮ የስልጣን ፍላጎት የስልጣን ጥማት ስላለበት የስልጣን ጥማትና የዝርፊያ ቡድን ስለሆነ ተሰባሰበ ቡድን ስለሆነ ብልጽግናው መሃል ላይ አንዴ ሲፈልግ የአማራ ናሬቲቭ የአማራን ትርክት ይዞ ታላቅ ህዝብ ናችሁ ብሎ ሲያጫውታል ነበርም እንዴ
ታላቅ ናችሁ ታላቅ እናረጋለን ነበር እኮ ክሊፕ ስለቀላችሁ የነበረው አይደል ሲያነሳሳቸው ያን ወደ ትግራይ ያ ናሬቲቭ ነበር አዶፕት ያደረገው ዘን አሁን ከዛ ናሬቲቭ ደግሞ አይ ወደ ህብረ ብሔራዊ ለት መጥቻለሁ ድሮ የኢሃደግ አይነት መሐል መንገድ ላይ ሄዳለሁ ዴሞክራሲያዊ ብሔርተኝነት ማለት ነው ሌላ ነገር ይያለ አይደለም ይሄ እንትን የምለው ዴሞክራሲያዊ ብሔርተኝነት ማለት እኮ ነው የሌላው ብሔርተኝነት ሳትገፋ ያሲን ብሔርተኝነት በዴሞክራሲያዊ መንገድ ማራመድ ማለት ነው አይደል ዴሞክራሲያዊ ብሔርተኝነት ነው አሁን ይያለ ያለው ቃሉን ይለውጥና ሌላ ይበል እንጂ ውስጡ ይሄ ነው ብልጽግና ይያለ ያለው ውስጡ ይሄ ነው ቃሉ ግን ከላይ ላይ ህብራዊ ምንድነው ህብራዊነት ኖ ህብራዊነት ሳይሆን ብሔራዊነት ይበል እንጂ እራሱ ነው ዴሞክራሲያዊ ብሔርተኝነት ነው ሌላ ብሔራዊነት አው ህብረ ብሔራዊነትም ይላል በፊት ልክ ነው መሐል መንገድ ብሎ ህብረ ብሔራዊነት አለ ያው ኢሃደግም ስለነበረ ነው አሁን ደግሞ ብሔራዊነት አለ የብሔራዊነት ትርክት ነው የሚለው ሰሞኑን እነ ዳንኤል ክብረትም እነ ኢቭን ተስፋዬ በልጅጌ ራሱ ሰምቻለሁ እሱን ለመጻፍ ሲሞክር እሱ በየዘመኑ እንግዲህ ይጽፋል የሚመጣውን አብሮ በጣም አሳልጦ ይጽፋል አዲስ ራስ ሲመጣ ይሄን ሪዮት እንደገና አሳልጦ ይጽፋል አብዮታዊ ዲሞክራሲ አሽሙን ሆኖ ሲጽፍ እንደነበረ አሁን ብሔራዊነትም በጣም አሳምሮ እየጻፈ ነው ደግሞ ሶ እንደዛ ይሄ ማለት ዴሞክራሲያዊ ብሔርተኝነት ነው ያለው ሶ ምንድነው አሁን እነሱ ግራ የገባው ፍርአት ነው የብልጽግናው ፍርአት ያማራ መብት ሊያስከብር አይችልም ያማራ አይደለም የሌላ የማንም የኢትዮጵያ ብሔር መብት ሊያስከብር አይችልም የደላላ ፍርአት ነው ወደ ሞቀበት ነው እንትን የሚለው ድጋፍ ወደሚያገኝበት የሚያጋድል ነው ለዛ ነው ከኦሮሞ ህዝብ ዘንድ ድጋፍ ያላገኘ ለዛ ነው እና አቋም የሌለው ስለሆነ ማለት ነው አቋም የሌለው ስለሆነ የጥቅም ተሰብሳቢ ስለሆነ ስለዚህ አሁን ከቅድመ 4 ኪሎ በፊት የአማራ ኃይሎች ማጥራት ያለባቸው ነገር አሁን ቅድመ ወንዲያስ 4 ኪሎ ከደረሰ በኋላ ምን እንትናለ እነሱ ሳቢያቸው ምንድነው ህዋት ከትግራይ ተነስተ እንትናለች ህዋትም እኮ 83 ላይ በአደንም መሰረተች ወህደድም መሰረተች እኮ አይደል ብቻውን አልመጣችም እኮ ብቻውን እኮ አይደለች የምትጣችው ስለጨነቃት እኮ አይደል እንደ ብቻዬን ከያዝኩ እንትና አይሆንም ብላ ሌላ እንትን ፈጠረች እኮ እነ ወህደድን እነው በአደንን እነ ደህደንን ፈጠረች ስለዚህ 4 ኪሎ ከደረሰች በኋላ አይደለም ፎርታት ማለት ሌላ ጫካ ውስጥ ይያለንሽ ይያለሽ ነሽ መሰረተች እነኚህ ገና ወደ 4 ኪሎ ሳትደርስ ማለት ነው አታሳቢ አርጋ ሶ ከቅድመ 4 ኪሎ በፊት መደረግ ያለበት አማራ ኃይሎች ማጥራት ያለባቸው መድርድር መለማመድ ያለባቸው እንደውም ከብልጽግና ጋር ሳይሆን ከብልጽግና ጋር ድርድር እነን መቅደም ያለበት እንትን ያለ አይመስለኝም ውስጣቸውን አጥርተው አላማቸውን በደንብ አጥርተው ውስጣቸውን በደንብ አጥርተው ከዚያ በኋላ የኦሮሞ ነጻነት ሰራዊት ኦላ የኦነግ የኦሮሞ ህዝብ መብት የሚያምናቸውን ተቋሞች እነኚህ ላይ የሚያራምዱትን ነገር ማስተካከል አለባቸው ይሄን ካላስተካከሉ እኮ 4 ኪሎም ቢገቡ ምንም ለአማራ ሰላም አይፈጠርም እንዲያውም እየባሰ ይሄዳል በጣም አደጋ ነው የሚፈጠረው እንደዛ አይሆንማ ስለዚህ እነኚህ ላይ ያላቸው አተያይ የኦሮሞ እንደ ጠላት መፈረጅ ማለት ነው ይሄ ጥላትነት ፍረጃ መነሳት ያለብን አሁን እኛ ለምሳሌ ምንም አይነት ፖለቲካ የአማራ ህዝብ ይጠቅማል ብሎ እስከተነሳ ድረስ የአማራ ህዝብ ያመነበት ተቋም እስከሆነ ድረስ ችግር የለም ይቅረብ ነው የምንለው አይደል እንዴ ይቅረብ ይወክል ነው ለዛ ቆኖ እንትን ግዜ ሰተን የምንዋየው ይወክል ህዝቡ ይወክለኛል እስከ አለ ድረስ ስለዚህ የኦሮሞ ህዝብ ደግሞ የኦሮሞ ነጻነት ሰራዊት ኦነግ ኢንተረስትን ይወክላል ጥቅመን ያስከብራል ካለ እነሱ መቀበል አለባቸው they have to accept ከዚህ ነው የሚጀምረው እኮ ከዛ ጥርጣሬ ታስወግዳለ መሃል ላይ አሁን ህወሓትን እንትን ሳትል ህወሓት ላይ ያለ ጥርጣሬ ይሄ ደግሞ እኮ አብዛኛው ደግሞ በጥርጣሬ የተነሳው የተሳሳተ ትርክት ነው የተሳሳተ ትርክ ማን ያራመደው አንድ ወንድ ቅድም መጀመሪያ ዲስካሽን ላይ እንደገለጽከው የአማራ በዘመናት የነበሩት መንግስታት በሙሉ የአንድ ብሔር አልነበሩም አረንዴ ወንዳው ቅድም ትክክለኛ ነገር ነው አልነበሩም የአንድ ብሔር መንግስት አልነበሩም ነገር ግን በእነሱ ስም በአማራ ስም ሌላ ነገር ይሰራ ነበር ሌሎች ብሔሮች ላይ አረንዴ ሌሎች ጭቆና ይሰራ ነበር በአማራ ስም እኮ ነው አማራ ይላል ሰው አረንዴ የሚጨቁነኝ አማራ ይላል እነሱ ይሄ የነ ታሪክ አይደለም እኔ ሌሎች ብሔሮችን አልጨቆምኩም የሚለውን አቋም ከመያዝና ይሄን ትርክት ከማስረጽ ከዚህ ትርክት ራሳቸውን ከማራቅ ይልቅ የነ ትርክት ነው እነነኝ ያስለጠንኩኝ እነነኝ ይሄን ያስተማርኩኝ እነነኝ ይሄንን ያደረኩት ወደምን ደረጃ ወስዶ የለለ ማንነት ቀድም እንዳልኩት ማለት ነው የለለ ማንነት ለራሳቸው ከሰጡ በኋላ ይሄን የሚከተል ኢዳ አለ
አብሮ መሸከም ደሞ አይፈልጉም ይሄን ስለዚህ አሁን እነ ዘመነ ካሉ ይሄን ነገር እንዴት አማራን ይታገላል የሚሉ ከሆነ እኮ ይሄንን ትርክት ነው መጀመሪያ ማጥራት የሚያስፈልገው ይሄ ትርክት ከጠራ በኋላ በኢትዮጵያ ስርዓተ መንግስት መስረታ ከኢትዮጵያ መስረታ ጋር የሚያያዝ ትርክት ከጠራ በኋላ ከኦሮሞ ነጻነት ሰራዊት ጋር የጎንዮሽ ድርድር ቢመርም ማለት ቢመርቱን መረዳት ሀቁን መረዳት ከመጀመሪያ ተነስቶ የኦሮሞ ነጻነት ሰራዊት እኮ አገር ሊገነጥል ነው ብሎ መፈረጅ ጣላት ነው ብሎ መፈረጅ ህዝቡ መብት ላስከብር ብሎ ተነሳ አይደል ድርድር እኮ ነው ለካ አሁን 4 ኪሎ ሊወረስ እንዳለው የኦሮሞ ነጻነት ሰራዊትም ነጻ ካላወጣው አይሆንም ካለ እኮ ይሄ ቅድመ ሁኔታ ነው በቃ ግን ይሆናል እንዴት አይደል በኋላ እኮ በመነጋገር የሚፈታ ጉዳይ እኮ ነው ምስተካከል ነገር ነው ሶ እኔ ለሰላም ያላቸው እንግዲህ እንደዚህ ስትሪክት እንትን ማያዛቸው ከባድ ነው አሁንም ቢሆን ማለት ነው ያው መንግስትም ቅንነት የለው መንግስት በፍጹም የሚታሰብ ጉዳይ አይደለም አብይ እስካለ ድረስ የሰላም ድርድር በኢትዮጵያ ውስጥ ከተሸወርክ በቃ አለቀ የሰላም ድርድር ብለ ከገባህበት አለቀ መግባት ይችላል የሰላም ድርድር ነው ብሎ እና ገሙን መጫወት ይችላል ከዛ በኋላ ተበልቻለሁ ማለት ይችላል አዘ ኢንድ ኦፍ ዘ ዴይ ማለት ነው ከዛ ውጪ ግን ከሱ ጋር የሰላም ድርድር የሚባል ነገር የትግሽ ራሱ ኢንፎርማሊ እንደራደር ብሎ ጅቡቲ ላይ ሲያናግራቸው ኢምቢብለውት ኢንፎርማሊ ሳይጻፍ ሳይገለጽ በቃ እናድርግ እሺ ሼልስ ላይ ሄዶ እንደዛው መጨረሻ ላይ አይሆንም ፕሪቶሪያ በዶክመንት ጋር የጨበጠው ምስክር ባለበት ኢንተርናሽናል ምስክር ባለበት ካልሆነ አይሆንም በሚል አቋም ይዘው ነው አይደል እንዴ ስለዚህ አሁንም ቢሆን እነሱ ማስቀመጥ ያለባቸው ትክክለኛ ደራዳሪ እስከመጣ ድረስ እንደራደራለን ትክክለኛ ሀቀኛ ከሆነ ማለት ነው። ይሄን ነው ማለት ያለባቸውና በእኔ በኩል ይሄን ይመስላል እንግዲህ በዚህ ጉዳይ ላይ። መልካም የተከበራችሁና የተወደዳችሁ ተመልካቾቻችን ይህ ኦርቢት ሚዲያ ነው። ኦርቢት ሚዲያ ኦርቢት ዴይሊ ዝግጅታችን በአጠቃላይ ይሄን ይመስላል። እስከ ፍጻሜው ከኛ ጋር ስለቆያችሁ ከልብ እናመሰግናለን። ሐሳብ አስተያየት እያከላችሁ በከታስተስተው ሲተሳተፉ የነበራችሁም ምስጋናችን ይድረሳችሁ። ቻናላችንን ሰብስክራይብ ላይክ ሼር አድርጉ ዞተር ዝግጅታችን እንዳይመጣችሁ በፍጥነት እንድርሳችሁ የደወል ምልክቱን ተጫኑ። ለዛሬ ቆይታችሁ ከልብ እናመሰግናለን። በእያላችሁበት ለሁላችሁም ሰላም ይብዛም።